እሺ አንዴ አዎ መቀጠል እንችላለን። እሺ አንዴ ለተከታታዮች ላስታውቅ ምን እንደሆነ ርዕሳችን። እንግዲህ ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ ዛሬ ይዘን የቀረብነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ነው ወይስ አይደለም በሚለው ዙሪያ ላይ እንሻላ ውይይት እናደርጋለን። የውይይታችን እንዴት እንደሆነ ግን እንሻላ አልተነጋገርንም፣ እንነጋገራለን። ማለት ደቂቃ እንዴት ነው? 15 15 ደቂቃ እንያዝ። መጀመሪያው ደቂቃ እንችላለን 15 15 ደቂቃም 10 10 ደቂቃ መሆን ይችላል። እሺ 15 እናደርግ። ቶሎ የጨረሰ ሰው ችግር የለውም ጨርሶ እሺ እድል መስጠት ይችላል ማለት ነው። ሁለተኛ ዙር እሺ 5 5 ደቂቃ እንሰጣጣለን። ከዛ ስንት ሆናል? 40 ደቂቃ የሆነ 15ቱን ከጨረስ ነው። እሺ ካልጨረስነውም ደግሞ ችግር የለውም። ከዛ በኋላ ጥያቄና መልስ ላይ እንገባለን ማለት ነው። እሺ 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 ይቻላል። በቃ ችግር የለውም። ስለዚህ መቀጠል ትችላለህ። እሺ ልጀምር። አዎ ጀምር። እሺ ምናልባት የኔን የሚመለከቱ ሰዎች የሚቆጥር ሰዓት አለ። 15 ደቂቃው ሲያልቅ በስነ ስርዓት በጊዜ ነው የማቆመው ማለት ነው። እና ልጀምር። ኦኬ ጀምር ያለው። እሺ እንግዲህ ሁላችሁንም ክርስቲያኖችን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሙስሊሞችም እንዲሁ የምታዳምጡ ሰላም ለእናንተ ይሁን። ዛሬ ከወንድሜ ከፍርሃን ጋር ሙሐመድ እውነተኛ ነቢይ ነው ወይ በሚለው ሀሳብ እናወራለን። ይህንን ሀሳብ ስናወራ በመጀመሪያ እኔ የምጠቅሰው ዘዳግም ምዕራፍ 18 ከቁጥር 20 ጀምሮ እግዚአብሔር ሐሰተኛ ነቢያትን በምን እንደምንለይ ትልቅ መስፈርት አስቀምጦልናል። ምን ይላል? ከቁጥር 20 ጀምሮ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል። በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል፣ ነቢዩም በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይመጣም ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩም በድፍረቱ ተናግሯል፣ እርሱንም አትፍራው ይላል። እና እግዚአብሔር ምን አይነት መስፈርት አስቀምጦልናል? ሐሰተኛ ነቢያት በሁለት መንገድ ይለያሉ። የመጀመሪያው በሌላ አምላክ ስም፣ በሙሴ አምላክ ስም ባልሆነ በሌላ በጣዖታት አምላክ ስም ሲናገር አንደኛው የሐሰተኛነቱ መለኪያ ነው። ሁለተኛው ደግሞ የተናገረው ነገር እንደዚህ ሊሆን ይችላል ብሎ ወይም ደግሞ ማለትም ሊሆን ይችላል ሳይሆን እንዲህ ይሆናል ብሎ ትንቢት ተናግሮ ያ ትንቢት ባይፈጸም ያ እርሱ ሐሰተኛ ነቢይ ነው። ስለዚህ ያንን ሰውዬ አትፍራው ይላል። ስለዚህ ሙሐመድን ስንመዝነው ደግሞ ሙሐመድ እነዚህን ሁለት የሐሰተኛ ነቢያት መስፈርት አሟልቶ እናገኛለን። የመጀመሪያው ሙሐመድ የአብርሃምን፣ የይስሐቅን፣ የያዕቆብን ብሎም የሙሴን የነቢያትን አምላክ ስም አያውቅም። ያ ስም ማን ነው? እንደምናውቀው ያህዌ ነው ስሙ። እግዚአብሔር በዘመናት መካከል ራሱን የገለጠበት የተጽዕኖ ስሙ፣ የማንነት ስሙ። ለምሳሌ እኔ ሰው ነኝ፣ ሰው ስሜ አይደለም። ነገር ግን ሙሐመድ የሚለው ስሜ ነው። ልክ እንደዛው የእግዚአብሔር የተጽዕኖ ስሙ ያህዌ ነው። ለዛም ነው እኛ ክርስቲያኖች ሃሌሉያ የምንለው። ሃሌሉያ ስንል ምስጋና ክብር ለያህዌ ይሁን ማለታችን ነው። ሙሐመድ ግን የሙሐመድ አምላክ ስሙ አላህ ነው። አላህ እንደምናውቀው ማንኛውም ሙስሊም እንደሚያውቀው ስም ነው፣ መጠሪያ ስም ነው የአላህ እንጂ አምላክ ማለት አይደለም ብለው ይከራከሩናል። እርሱ አላህ ነው። በምዕራፍ 59 ቁጥር 22 ላይም በሱረቱ ጣ ምዕራፍ 20 ላይም ለሙሳ ራሱን ሲገልጥ ምን አለ? እኔ አላህ ነኝ ያለው። ስለዚህ አላህ ስም ነው። እነዚህ ከስክሪኑ ላይ የምትመለከቷቸው ፋትዋዎችም ኢስላም ወይ ብላ የተጻፉት ያህዌ ነው ወይስ አላህ ነው የፈጣሪ ስም የሚለው ላይ ወይም ደግሞ አላህ የሚለው ቃል አምላክ ማለት ነው ወይ ትርጉሙ ሲባል ኖ ኖ አይደለም፣ ስም ነው ነው የሚሉት። ይሄ አላህ ራሱን የጠራበት የማንነት ስሙ ነው ይላል። ስለዚህ ሙሐመድ ሙሴ ካስተዋወቀው አምላክ ሌላ አምላክ ነው ያስተዋወቀን፣ ሐሰተኛ ነቢይ ነው ማለት ነው። ከዛ በመቀጠል ደግሞ ሌላው የምናነሳው ነገር ምንድን ነው? ለምንድን ነው አሁን እናንተ በመጽሐፍ ቅዱስ ነው የምትመዝኑት? እኛ እኮ ሙስሊሞችንም በቁርአን ነው የምናምነው ትሉን ይሆናል። ነገር ግን ቁርአን በምዕራፍ 29 ቁጥር 46 ላይ ሙሐመድ ምን ይላል ወይም አላህ ምን ይላል?
የመጽሐፉን ባለቤቶች በዚያች እርሷ መልካም በሆነችው ክርክር እንጂ አትከራከሩ፣ ከእነርሱም እነዚያን የበደሉትን ሲቀር በሉም በዚያ ወደ እኛ በተወረደው ወደ እናንተም በተወረደው አመንን፣ አምላካችንም አምላካችሁም አንድ ነው ይላል። ስለዚህ ሙሐመድ እኔን የላከኝ የሙሴ አምላክ ነው ብሎ እኔ የሙሴ አምላክ ነቢይ ነኝ ስላለ በሙሴ መጽሐፍትና በሙሴ ትምህርት ሙሐመድን መመዘን ግዴታ ስለሆነ ነው በመጽሐፍ ቅዱስ የምንመዝነው ማለት ነው። ይህንን ካልን በኋላ ሌላው ደግሞ ሙሐመድ ብዙ እንግዲህ ከዚህ በፊትም ስል የነበረው ነው፣ ብዙ ሰይጣናዊ ልምምዶች ውስጥ ያለፈ ሰው ነው። ለምሳሌ ምን አይነት ሰይጣናዊ ልምምዶች ውስጥ አልፏል የምታውቁት? ደ ሰይጣኒክ ቨርስስ ማለት ሙሐመድ ቁርአን ሱረቱ ነጅም በሚወርድለት ጊዜ ምዕራፍ 19 ማን ነው ቁጥር 19 ላይ አላት አልዑዛና ማናት ሚለው ጋር ሲደርስ ሰይጣን የራሱን ሐሳብ ጨመረበት። ቁርአን እየወረደለት ነው፣ ልብ በሉ። የራሱን ሐሳብ ሲጨምርበት ጊዜ ከእርሱ ጋር የነበሩ ሙስሊሞችም ጣዖት አምላኪያንም አብረው ሰገዱ ይላል። ከማን ጋር ነው የሰገዱት? ከሙሐመድ ጋር አብረው ሰገዱ። ሙሐመድ እኮ የእኛን አማልክት እያደናነቀ ተናገረ ይላል። ይሄ ታሪክ የሚገኘው ሂስትሪ ኦፍ አጣበሪን ላይ እና የአልዋሂዲ አስባብ አነዙል ላይ ይገኛል። ከዛ በኋላ ደስ አላቸው እነዚህ ጣዖት አምላኪያኑ፣ ሙሐመድ እኮ የእኛን አማልክት አደናነቀ አከበረልን ብለው ሰገዱ። ሙስሊሞችም ከእርሱ ጋር በመሆን አብረው ሰገዱ ይላል። ከዛ በኋላ ጅብሪል መጣና ምን አለው? አንተ አላህ ያልገለጠልህን ነገር እንዴት ትናገራለህ አለው። ከዛ ይሄንን ሲል ሙሐመድ በጣም አዘነ። ሙሐመድ በጣም ከማዘኑ የተነሳ አላህ ደግሞ ሌላ መገለጥ ላከለት። ምን አይነት መገለጥ ላከለት? አይ አንተ ብቻ አይደለህም ሰይጣን ሲረብሸውና ቁርአን ሲወርድለት ሲረብሸው የነበረው አንተ ብቻ አይደለህም፣ ለነቢያት በሙሉ እንደዚህ አይነት ነገር ተከስቷል ብሎ ማደባበሻ ጥቅስ አወረደለት ማለት ነው። ስለዚህ ልብ በሉ እንግዲህ ቁርአን የሚነግረን አላህ ምን ይላል ለሸይጣን? በባሪያዎቼ ላይ ስልጣን የለህም ይለዋል፣ እነዚያ ጠማማዎቹ ካልሆኑ በቀር ምዕራፍ 15 ቁጥር 42 ላይ። ሙሐመድ ግን ቁርአን ሲወርድለት እንኳን ሰይጣን መጥቶ ቁርአኑ የሚወርደው ቁርአን ውስጥ የራሱን ሐሳብ ጨምሮበታል። እንግዲህ እሱ የራሱን ሐሳብ ከጨመረበት በኋላ ነው ጅብሪል መጥቶ እንዴት እንደዚህ አይነት ነገር ታደርጋለህ ሙሐመድ፣ አላህ ያልገለጠልህን ነገር እንዴት ትቀራለህ ብሎ ሲቆጣው እናያለን። እና አልተጠበቀም ሙሐመድ፣ ቁርአን ሲወርድለት ራሱ አላህ አልጠበቀውም። ነገር ግን ከዚያ ይልቅ ሰይጣን ከረበሸው በኋላ የራሱን ጥቅስ ካወረደለት በኋላ ሙሐመድ ሲያዝንና አላህ እንደገና እርሱን ለማጽናናት ሌላ ጥቅስ ሲያወርድለት እናያለን። ለዛውም ምንድን ነው የሚለው አላህ ምዕራፍ 22 ቁጥር 52 ላይ አንተ ብቻ አይደለህም ነቢያት በሙሉ በዚህ አይነት ህይወት ውስጥ አልፏል ይላል። እና የእኛ ጥያቄ ከሙሐመድ በፊት የትኛው ነቢይ ነው መጽሐፍ ሲወርድለት ሰይጣን የረበሸው? ተውራት ሲወርድ ለሙሳ ሰይጣን የራሱን ሐሳብ ጨምሮ ነበር? እንጂል ሲወርድለት ለኢሳ ሰይጣን የራሱን ሐሳብ ጨምሮ ነበር? ይሄንን በደንብ መገንዘብ ይኖርብናል። ሌላውና ትልቁ የሙሐመድን ነቢይነት ስናወራ ቁርአን ይወርድለታል በጅብሪል አማካኝነት ነው እንግዲህ ሙስሊሞች የሚሉን። እንዴት ነው የሚወርድለት ብለን እንጠይቃለን። እንዴት ነው የሚወርድለት የሚለውን ስንጠይቅ የሚወርድለት በደወል ድምፅ ነው ነው እንደዚህ አለች አይሻ። ኢብን ሂሻም ነቢዩን እንዲህ ብሎ ጠየቀ፣ ሰሂህ አልቡኻሪ 3215 ላይ ነው። የአላህ መልእክተኛ እንዴት ነው መገለጡ የሚመጣሎት ብሎ ጠየቀ ሰውየው። ከዛ መልአኩ አንዳንድ ጊዜ የደወል ድምፅ በሚመስል ይመጣል፣ ከዛ መጥቶ እሱ ከሄደ በኋላ ምን እንደነገረኝ አስታውሳለሁ። አንዳንድ ይሄ አይነቱ ይሄ በደወል ድምፅ የሚመጣው አይነት ለእኔ በጣም አስቸጋሪውና ከባዱ መገለጥ ነበር ይላል ሙሐመድ። ሌላ ጊዜ ደግሞ በሰው አምሳል እንደ ሰው እንደ ኖርማል ሰው ተመስሎ ይመጣል አለ። ያ ደግሞ በጣም ጥሩ አይነት መገለጥ ነው። ይሄንን ካነበብን በኋላ ተፍሲር ኢብን ከቲር ሱረቱል ፊጅር ቁጥር 34ን ሄደን ስንመለከት ምን ይላል? አላህ ሰይጣንን ሲረግመው መልኩ
ከመልአክ መልክነት ወደ ሌላ መልክነት ተቀየረ። ድምፁም የደወል ድምፅ ሆነ። ከዚያ ጊዜ ጀምሮ እስከ ትንሣኤ ቀን ድረስ ማንኛውም የደወል ድምፅ የዚያው የሰይጣን ድምፅ ነው ይላል። ስለዚህ እንግዲህ ልብ በሉ፣ ሰይጣን ተረግሞ ድምፁ ወደ ደወል ድምፅነት ከተቀየረ በኋላ ሙሐመድ ደግሞ መገለጥ የሚወርድልኝ በደወል ድምፅ ነው አለ። ስለዚህ ከሰይጣን ነው መገለጡ የሚወርድለት ማለት ነው። ይህንን ለማወቅ ምንም በጣም ሎጂክ እንትን ማለትም አያስፈልግም በቀጥታ። ከዚያ ሲቀጥል ደግሞ ሙሐመድ ሲወርድለት፣ 5 ደቂቃ ቀርቶኛል፣ ሲወርድለት የሚያሳያቸው በጣም ከነቢይ የማይጠበቅ ባህሪያት አሉ። ለምሳሌ እንደ አዲስ እንደተወለደ ጥጃ ያጓራ ነበር ሙሐመድ። ይህንንም ሲራ አነባዊያ ላይ ገጽ 332 ላይ ተጽፎ እናገኛለን። አዲስ እንደተወለደ ሕፃን ጥጃ ያጓራ ነበር እንደ ጥጃ። ይህ ብቻ አይደለም፣ ሙሐመድ እንደ ግመል እንኳን ያጓራ ነበር ይለናል። እና የትኛው ነቢይ ነው መገለጥ ሲወርድለት እንደዚህ አይነት? ይሄ እኮ በመጽሐፍ ቅዱስ ስንመለከት ሰዎች ወደ ኢየሱስ ይመጡና ልጄ ይጥለዋል፣ የሚያደርገውን አያውቅም፣ እባክህ ፈውስልኝ እያሉ አጋንንት የያዛቸው ሰዎች ናቸው ወደ ሙሐመድ እየመጣ ወደ ኢየሱስ እየመጡ ፈውስልን የሚሉት። ስለዚህ ሙሐመድ ይሄው ራሱ ተመሳሳይ ባህሪ ሲታይበት እናያለን። ሳሂህ አልቡካሪ 1789 ላይ ነው እንደ አስምሬበታለሁ፣ the snoring was like that of a camel እንደ ግመል ያጓራ ነበር ሙሐመድ። ይሄ ምን አይነት መገለጥ ነው? ይሄ እኮ አጋንንት የያዘው ሰው ባህሪ እንጂ የእውነተኛ ነቢይ ባህሪ አይደለም። ይቅርታ፣ በጣም ኔትወርክ። አብሽር አብሽር፣ 4 ደቂቃ ቀርታ ነበር ልጨርሳት እሷን። እሺ ቀጥል። እሺ፣ እና ይሄ ባህሪው የሙሐመድ ይሄ ባህሪ ሐሰተኛ ነቢይ ለመሆኑ በጣም ትልቅ ማሳያ ነው። እንደ አዲስ እንደተወለደ ጥጃና አዲስ እንደ ግመል፣ ይሄ ደግሞ ባህሪ ውስጥ በፍጹም የሚገኝ አይደለም። ነቢይነት እንደዚህ አያደርግም። ከዛ በመቀጠል ነቢዩ ሙሐመድ ሁለተኛው መስፈርት ምንድን ነው? ተናግሮ ያልተፈጸመው ትንቢት አለ። ሱረቱ ሩም ላይ ወይም ደግሞ የሮም ምዕራፍ 30ኛው ላይ ማለት ነው እንደምታሸንፍ ወይም ደግሞ ሮም ተመልሳ ፐርዣን እንደምታሸንፍ ተናግሮ ነበር። ምን ይላል? ቁጥር 3 ላይ በጣም ቅርብ በሆነችው ምድር እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ ብሎ ሮም ከተሸነፈች በኋላ መልሳ ፐርዣን እንደምታሸንፍ ተናግሮ ነበረ። ይሄ በቅርብ በጣም ቅርብ በሆነችው ምድር የሚለውን ኢብን ከሲር ሲፈስር ምን አለ? የቀደምት እንግዲህ የነቢዩ ሰሃቦች ከሶስት እስከ 9 ዓመት ባለው ጊዜ ውስጥ ማለት ነው ብለው ነው የሚስማሙት ሁሉም ሊቃውንት። ነገር ግን የሮምን ታሪክ ስናይ የአልጠበሪ መጽሐፍ ላይ ቅጽ ስድስት ላይ ምን ይላል? ከቅጽ 8 ከገጽ 125 እስከ 26 ላይ እስከ 126 ላይ ባለው ሮማውያን ፐርዥያን ያሸነፉት ከ 628 እስከ 629 ባለው ነው። በጣም የተቆናጠጡት ወይም ጨርሰው ፐርዥያን ያሸነፉት ደግሞ በ629 መስከረም ላይ ነው ይላል። ይሄ ደግሞ ሱረቱ ሩም ከወረደ ከ14 እስከ 15 ዓመት ባለው ጊዜ ውስጥ ነው። ስለዚህ ትንቢት ተናግሮ ሙሐመድ ያልተፈጸመለት ትንቢት አለ ማለት ነው። ከዛ በመቀጠል ደግሞ ምዕራፍ 8 ቁጥር 465 ላይ ነቢዩ ምዕመናንን በመዋጋት ላይ አደፋፍራቸው፣ ከእናንተ ውስጥ 20 ታጋሾች ኖሩ 200ን ያሸንፋሉ አለ። 20 ሙስሊሞች 200 ጣዖት አምላኪያንን እንደሚያሸንፉ ቃል ገባ አላ። ከእናንተም 100 ቢኖሩ እነዚያ ከካዱት የማያውቁ ህዝቦች ሲሆኑ ሺን ያሸንፋሉ። ስለዚህ 100 ሙስሊሞች ሺን ያሸንፋሉ ማለት አንድ ሰው ከ10 ሰው ጋር መደባደብ ይችላል ወይም ደግሞ መዋጋት ይችላል ማለት ነው። ይሄን ካለ በኋላ ጦር ሜዳ ሄደው ሙስሊሞች ተሸንፈው ከመጡ በኋላ ደግሞ ሌላ አያወረደለት ቁጥር 66 ምን የሚል
አላህ በእናንተ ውስጥ ድክመት መኖሩን አወቀ አለ። ስለዚህ ከእናንተ 100 ታጋሾች 200ን ያሸንፋሉ ብሎ አሻሻለ። አንድ ሰው ለሁለት ሆነ ማለት ነው። ቅድም አንድ ሙስሊም 10 ጣዖት አምላኪያንን እንደሚገል ነበር የተነገረው። አሁን ደግሞ አንድ ሙስሊም 2 ጣዖት አምላኪያንን እንደሚገል ተናገረ። ከዛ ከእናንተም ሺህ ቢኖሩ በአላህ ፈቃድ 2000 ያሸንፋሉ አለ። ይህም ሆኖ ይህንን ጦርነት ሙስሊሞች እንዳላሸነፉ የታሪኩ ከበስተጀርባ ያለውን ታሪክ እናውቃለን ማለት ነው። ስለዚህ ሙሐመድ 2 ጊዜ ትንቢት ተናግሮ 2 ጊዜ አልሆነም። ሱረቱል ኢምራን ላይ ብንሄድ ሰዓት ለመቆጠብ 1 ደቂቃ ነው የቀረኝ። ምዕራፍ ቁጥር 125 እና 126 ላይ መላእክትም እንኳን መጥተው ከእናንተ ጋር ይደባደባሉ ተብለው መላእክት መጥተው እንኳን ያንን ጦርነት ሙስሊሞች ተሸንፈው ተመልሰዋል ማለት ነው። ስለዚህ ያልተሳኩ ትንቢቶችን ተናግሯል። ሀሳቤ ሰዓቴ ያልቋል። አመሰግናለሁ። እሺ ቴንክ ዩ። ሰዓቴን እጠቀምበታለሁ። እኔም ከ50 ልጀምር መሰለኝ፣ 49 ነው። الحمد لله الذي أرسل رسولا يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة أحمدك يا ربي على أن اخترت الرسول الكريم نورا للسالكين ثم ما بعد رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي بعد أعوذ بالله من الشيطان الرجيم يقول الله عز وجل ويقول الذين كفروا لست مرسلا قل كفى بالله بيني وبينكم شهيدا ومن عنده علم الكتاب ودنا يتكبراتشو يتوددتشو يوم محمد بيش تتايت انا وندموج انجري نبي محمد صلى الله عليه وسلم بس اني غانو نتورك ويس ان انت غانو ميقررتو يسمعو كارلا يسمع من ايغا استي متكتاتلون سوج فرعان نورمال መጥቷል። ቆይ አንዴ አርል አርገው። እያስወጣኝ ነው የነገር። እስኪ አሁን ይሰማኛል። እሺ እቀጥላለሁኝ። ደቂቃን እንግዲህ ከእንደገና እያዝልኝ 53 ደቂቃ ላይ ጀመርኩት ልጀምር ነው። እንግዲህ አላህ ስብሓነሁ ወተዓላ ሱረቱ ራድ ምዕራፍ 13 ቁጥር 43 ላይ ወየቁሉ ለዚነ ከፈሩ ለስተ ሙርሰላ፣ እነዛ ካዲያኖች አንተ ነቢይ አይደለህም ይሉሃል፣ መልእክተኛ አይደለህም ይሉሃል። ቁል በላቸው፣ ከፋ ቢላሂ በይኒ ወበይነኩም፣ በኔና በእናንተ መካከል አላህ ስብሓነሁ ወተዓላ ለምስክርነት በቂ ነው። ወመን ዒንደሁ ዒልሙ ልኪታብ፣ እንዲሁም የመጽሐፍት እውቀት ያላቸው ሰዎችን በመካከላችን እነሱ መስካሪዎች ናቸው፣ በቂ ነው ይላል አላህ ስብሓነሁ ወተዓላ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን በቁርአን ግልጽ ተቀምጧል። ወደ ቁርአን ሳንገባ በፊት ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሚኖሩበት ማህበረሰብ ውስጥ ምን አይነት ሰው ነበሩ የሚለውን ማየት ግድላል ማለት ነው። እንግዲህ ሐዲስ ላይ ማለትም ታሪክ ረሱል ሰለላሁ ዐለይሂ ወሰለም ረውደቱ ልአንዋር ፊ ሲረት ነቢይ ልሙክታር ፊ ኪታብ ሰፊዩ ረሕማን ገጽ 21 እስከ 22 ላይ የተገለጸውን አንድ ልነግራችሁ ፈልጋለሁኝ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገና ከመላካቸው በፊት ማለት ነው ገና ከመላካቸው ፊት ሲጀምር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛና ታማኝ ነቢይ በመባል ይታወቃሉ። ታዲያ ይህ ነቢይ ሰለላሁ ዐለይሂ ወሰለም አንድ ጊዜ የቁረይሾች ህዝቦች ወይ ደግሞ ከቁረይሽ የነበሩ ሰዎች ካዕባን እያደሱ ነበረ። ካዕባውን እያደሱ ልክ መጨረሻ ላይ ከደረሱ በኋላ ሐጀር አልአስወድን አንስቶ ቦታ ላይ ለማስቀመጥ ጎሳ እርስ በራሳቸው ልጋደሉ ሴፍ ተማዘዙ ማለት ነው። ከዛ በኋላ ነው እንግዲህ አንድ ስምምነት ላይ ደረሱ። ስምምነቱ ምን ነበር? በመጀመሪያ በዛች በር የገባ ሰው በመካከላችን ይፍረድ ብሏል። በዛች በር መጀመሪያ የገባ ሰው ይፍረድን በመካከላችን አሉ። እሺ ብሎ ተስማሙ። ልክ እንደ አጋጣሚ ሆነ በዛ በር መጀመሪያ የገባው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገቡ። ከዛ ምን አሉ? ጨውና ሃዛ አሚኑን ረዲናሁ ሙሐመድን አሉ። ይህ ታማኙ ነቢ ሙሐመድ ነው ሰለላሁ ዐለይሂ ወሰለም፣ የእሱን ፍርድ ወደነዋል እንቀበላለን አሉ። ከዛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና እነሱ የሆኑበት ወይ ደግሞ የተጣሉበት ነገር ስነገራቸው ጋቢያቸውን አወለቁና መሬት ላይ አስቀመጡ። ከዛ ሐጀር አልአስወድን አንስቶ ጋቢያቸው ላይ አስቀመጡ። ምን አደረጉ? ከየጎሳቸው አንድ አንድ ሰዎችን ጠሩና ምን አሉ? ያዙ አላቸው። እነዛ ሁሉም ጎሳ ይዞ
እዛ ሐጀር አልአስወድ የምቀመጥበት ቦታ ሲወስዱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሐጀር አልአስወዱን አንስቶ አስቀመጡት። ከዛ የረሱል ሰለላሁ ዐለይሂ ወሰለም ሕክምን ወደዱ ማለት ነው። ስለዚህ እዚች ጋር ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን መሆናቸውን ይታወቅ ነበር። ነቢ መሐመድ አሚን ታማኝ በመባል ይታወቁ ነበር። ውሸት የማይናገሩ ታማኝ ሰው ነበሩ ገና ከመላካቸው በፊት ራሱ። ሌላኛው ሰሒህ ቡኻሪ ሐዲስ 4770 ላይ አንድ ጊዜ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ወአንዝር ዐሺረተከ አልአቅረቢን ቅርብህ ዘመዶችን አስጠንቅቅ ብሎ ባላቸው ቁርአን በወረደባቸው ጊዜ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰዓደ ዐለ ሰፋ ሰፋ እና መርዋ የሚባል ተራራ ታውቃላችሁ፣ ሰፋ ላይ ወጡና መጣራት ጀመሩ። ያ በኒ እከሌ ያ በኒ እከሌ ብሎ ስጣሩ ህዝቡ ወደዚህ ተሰበሰበ። ወደዛ መሄድ እንኳን የማይችል ይላል ቡኻሪ ላይ ሰው መልእክተኛን ይልኩ ነበር፣ የእነሱ ቦታ የሚተካ ሰዎችን ይልኩ ነበር። ከዛ ከተሰበሰቡ በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ እኔ አሁን አሉ ከዚህ ሰፋ ከዚህ ተራራ ጀርባ ፈረሰኞች ጠላቶች እናንተ ሊያጠቁ መጡ ብል ትቀበሉኛላችሁ አሉ። መጀመሪያ ሳይኮሎጂ ተጠቀሙባቸው ሰዎችን። ከዛ በኋላ አዎ አንተን እኮ ማጀረብና አለከ ኢላ ሐቀን አንተን እኮ እውነት እንጂ ከአንተ ምንም ነገር አይተን ውሸት አናቅም፣ ሳድቅ እውነተኛ ነህ ብሎ አሉ። ከዛ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኔ የአላህ መልእክተኛ ነን፣ ነፍሶቻችሁ ከእሳት አድኑ ስሉ ምን አለ አባለሃም ማለት ነው፣ ተበለከ ሊሃዛ ጀማዕተና አንተ ለዚህ ነው እንደ የሰበሰብከ ነው አለ። መጀመሪያ እኮ እንቀበላለን ትክክል ነው እውነተኛ ነገር እንጂ ከአንተ ሰምተ ነው አናቅም ካሉ በኋላ ግን እኔ ነቢይ ነኝ ወደ እናንተ የተላኩ ነው ራሳችሁን ከእሳት አድኑ ብሎ ጥሪ ሲያደርጉላቸው አንቀበልም አሉ ማለት ነው። አያችሁ፣ መጀመሪያ እውነተኛ ነው ካሉ መልእክተኛ ነው ስሉ ደግሞ አንቀበልም ብሎ እምቢ አሉ ማለት ነው። ሌላኛው ሰሒህ ቡኻሪ ሐዲስ 7 ላይ ረጅም ነው ሐዲሱ፣ እኔ አጠራጠር አድርጌ እነግራችኋለሁኝ። የመካ ቁረሾች ወደ ሻም ሩም ማለት ነው ለንግድ በሄዱ ጊዜ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ደብዳቤ ወደ ሒረቀል ጻፉት። ሰሒህ ቡኻሪ ላይ ነው ሐዲስ 7 ላይ ደብዳቤ ስጽፉ፣ ያ ደብዳቤ ከመክፈቱ በፊት ይህ ሒረቀል የሚባል መንግስት ምን አለ፣ ይህ ነብይ ነው ባይ ማን እሱን የሚያውቀው ቅርብ ሰው አለ ወይ ሲባል አባ ሱፊያን እኔ አለው አልኩት አለ። አባ ሱፊያን ነው ይህን ሐዲስ የምናገረው፣ እኔ አለው አልኩት። ከዛ አስጠራኝና በአስተርጓሚ እውነቱን ጠይቃለሁ እውነቱን ተናገረኝ ብሎ አለ። ከዛ በኋላ ምንድነው ነሰቡ ይህ ሰው የነብይ ነው ብሎ ራሱ የምናገረው እሱ ምንድነው ኬዘር ነው የመጣው ጎሳው ምንድነው ሲባል ከታዋቂ ከኛ ጎሳ ነው የመጣ ብዬ አልኳቸው። እሺ ከሱ በፊትስ ነብይ ነን ብሎ የተነሳ ሰው አለ ብሎ ሲባል አይ የለም ተባለ። እሺ ከአባቶቻችሁ በፊት ከሱ አባቶች ንጉስ የሆነ ሰው አለ የለም ብዬ መለስኩላችሁ አለ። እሺ እሱን የምከተለው ታዋቂ ሰዎች ነው ወይስ ደካማዎች ምስኪኖች ነው የምከተሉ ብሎ ስል ምስኪኖቹ ነው የምከተሉት እሱን። እሺ የገቡት እሱን የምከተሉ ሰዎችስ እሱን የምከተሉ ሰዎች ይቀንሳሉ ወይስ ይጨምራሉ ብዬ ስል እረ እንደውም ይጨምራሉ እንጂ አይቀንሱም ብዬ መለስኩላቸው። እሺ ወደ እምነቱ ከገቡ በኋላ ትቶ የሚሄዱ የሚመለሱ አሉ መንቱንም ቢብሎ አይ የለም ብዬ አልኳቸው አለ። ከዛስ ሀል የጊር ይዋሻል ወይ እሱ ውሸት ተናግሮ ያውቃል ወይ ብሎ ስል አይ ዋሽቶ አያውቅም እውነተኛ እውነት ተናጋሪ ነው ብዬ አልኩ። እዚች ጋር ያዙልን፣ እውነተኛ እውነት ተናጋሪ ነው ዋሽቶ አያውቅም ብዬ አልኩኝ አሉ። ከዛ በኋላ ቃሉንስ የሚያፈርስ ሰው ነው ሲባል አይ ቃሉንም አያፈርስም ብዬ መለስኩለት አለ። ከዛስ እናንተ ጦር ላይ ወይም ጦር ሜዳ ላይ ተጋጥማችሁ ታውቃላችሁ ብዬ ጠየቅኩኝ። አዎ ተጋጥመን እናውቃለን ብዬ አልኩኝ። ከዛስ እንዴት ነው ግጥማችሁ እንዴት ነበር ሲባል የኛ ግጥማ አንዴ ያሸንፈናል አንዴ እናሸንፈዋለን ብዬ አልኩት አለ። ከዛ በኋላ እሱ ስሚያዘው ምንድን ነው ነብይ ከሆነ በምን ያዛችኋል ሲባል አናዕቡደላህ ወላ ኑሽሪከ ቢሂ ሸይአ እሱን በአድኝነት እንድንገዛ በሱ እንዳንጋራ በአላህ ሱብሓነሁ ወተዓላ ያዛል። እንዲሁም ወቢል ዋሊደይን ኢህሳና ለአባትና ለእናቶች ጥሩ እንድንዋል ያዘናል ብዬ አልኩኝ። እንዲሁም ደግሞ መጥፎ ነገር ካለመስራት ይከለክለናል ብዬ አልኩት። ከዛ በኋላ ይህ ሐረቀል ለተርጓሚው ስናገር እንዲህ አለ፣ መጀመሪያ ጎሳው እንዴት ነው ብዬ ስል ከኛ ጎሳ ነው ተላከ አልከኝ። ስለዚህ ነቢያቶች የምላኩ ከጎሳቸው መካከል ነው ለጎሳቸው ነው የምላኩት ብሎ አለ። እሺ ከሱ በፊት ነቢይ ያለ ወይ እኔ ነቢይ ነኝ ብሎ የተነሳ በውሸት አለ ወይ ብዬ ስል አይ አልከኝ።
ስለዚህ ከሱ በፊት ሌላ ሰው ተነስተው ቢሆን ከነሱ አይቶ እነሱን ለማስመሰል ነው ብዬ ይል ነበር። ስለዚህ አሁንም አይደለም። ከዛ ከአባቶቹ ውስጥ ንጉሶች አሉ ብዬ ስልህ የለም አልከኝ። ንጉሶች ቢኖሩ አባቶቹ ወይ ከአያቶቹ ንጉስ ቢሆኑ የነሱ ወንበር ፈልጎ ነው ብዬ ይል ነበር አለ። ከዛ በኋላ እሱን የምከተለው ታዋቂ ሰው ነው ወይስ ደካማ ነው ስልህ ደካማ ሰዎች ምስኪኖችን የምከተለው አልከኝ። አዎ ነቢያቶችን የምከተሉ ደካሞች ናቸው ብዙ ጊዜ። ለምን እነዛ እንትኖች ራሳቸውን የሚያካብዱ ሀብታሞች እሺ ብሎ እውነትን አይቀበሉም ከትዕቢት የተነሳ። ስለዚህ ምስኪኖችን የምከተሉ አዎ ነቢያቶችን የምከተሉ ምስኪኖች ናቸው ብዬ ብሎ አለኝ አሉ። ከዛ በኋላ ይጨምራሉ ወይስ ይቀንሳሉ ሲባል ይጨምራሉ አልከኝ። አዎ ሰው ወደ እምነት ስገባ እውነቱን ሲያውቅ እየጨመረ ይሄዳል እንጂ ወደኋላ አይመለስም አለው። ከዛ በኋላ በውሸት እሱን አናግራችሁ ታውቃላችሁ ወይ ደግሞ ውሸት እሱ ላይ ይዛችሁ ታውቃላችሁ ብዬ ስል አይ አልከኝ፣ ከሱ እውነት እንጂ አልሰማን አለ። ስለዚህ ነቢያቶች አይዋሹም። እሺ ቃልን አፈርሶ ያውቃል? አያፈርሳል። ነቢያቶችም ቃላቸው አያፈርሱም። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እዚህ ሀዲስ ላይ የተፈለገው ምንድን ነው? ውሸት ከሱ አይታችሁ ታውቃላችሁ ሲባል አይ አልዋሽም አይዋሸንም ብለህ አልክ። ስለዚህ በእውነት እናንተ ዘንድ ከታወቀ እውነተኛ ነብይ መሆኑን ያውቃል። ከዛ ምን አለ? ገና ሁለት እግሮች የረገጡበት ሀገር እንኳን ይገዛዋል ይህ ሰውዬ ብሎ አለ። በምንድን ነው መገዛ? እምነቱ እስልምና ይስፋፋል ብሎ አለ። እንደተባለም ተስፋፍቷል ማለት ነው። ተስማማን? ኦኬ። ሌላኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸው በቁርአን ብንመለከት አላህ ሱብሓነሁ ወተዓላ ሱረቱ አልአሕዛብ ምዕራፍ 33 ቁጥር 45 ላይ እንዲህ ይላል፣ እና አርሰልናከ ቢልሐቅ በሺራ ወነዚራ ወዳዕያን ኢለላሂ ቢኢዝኒ ወስራጀ ሙኒራ። ያ አዩሃ ነቢዩ፣ አንተ ነቢዩ ወይ፣ እና አርሰልናከ እኛ ልክህናል፣ በሺራ ወነዚራ እሺ ብሎ እኔን አንድነትን አምላክነትን ተገዝቶኝ እሺ ብሎ የተገዛኝ እኔ በአንድነት የምገዛኝ ሰው በገነት እንድታበስረው እና እምቢ ያለና ያፈነገጠ ሰው ደግሞ በእሳት እንድታስጠነቅቀው እኔ ልክ ያለው ምን አድርጌ ወዳዕያን ኢለላህ ወደ አላህ ስብሓነሁ ወተዓላ ጥሪ እንድታደርግላቸው ቢኢዝኒሂ በአላህ ስብሓነሁ ወተዓላ ፍቃድ ወስራጀ ሙኒራ እንዲሁም ደግሞ አብሪ ብርሃን አድርጌ አንተ ልክ ያለው ብሎ ይላል አላህ ስብሓነሁ ወተዓላ። ይህን ሀዲስ ሲያጠናቅር ነቢ መሐመድ ሰለላሁ ዐለይሂ ወሰለም ልክ ያለው እዚች ጋር ተባለ እውነተኛ አድርጎ እንደላከው ሲናገር አላህ ስብሓነሁ ወተዓላ ሱረቱ ፋጢር ምዕራፍ 37 ቁጥር 25 ላይ ምን ይላል? እና አርሰልናከ ቢልሐቅ እኛ በእውነት ልክህናል አለ። በእውነት ተልክሃል አንተ በሺራ ወነዚራ እንድታስጠነቅቅና እንድታበስራቸው ወኢን ሚን ኡመቲን ከህዝቦቿ መካከል ንከላፊሃ ነዚር ነቢያቶች ብላኩ እንጂ አስጠቃቂ ብላክ እንጂ አልቀረም በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ስለዚህ ይህ ነቢይ ትክክለኛ እውነተኛ ነቢይ መሆኑን ደግሞ ስናገር አላህ ስብሓነሁ ወተዓላ ሱረቱ ዙመር ምዕራፍ 39 ቁጥር 33 ላይ ወለዚ ጃአ ብስድቅ ወሰደቀ ብሂ ኡላኢከ ሁም ልሙተቁን። ወለዚ ጃአ ብስድቅ ያ በእውነት የመጣ አለ ማን? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ወሰደቀ ብሂ እነዛ ደግሞ እሱን እውነተኝነቱን ያረጋግጡ ሰሓባዎች። ይህን ተፍሲር እብን ጀላለይን ሁለታቸውን ስሉ ምን አሉ? ወለዚ ጃአ ብስድቅ የተባለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነው አሉ። ወሰደቀ ብሂ እሱን ደግሞ እውነተኝነቱ ያረጋግጡ ደግሞ ተከታዮቹ ሰሓባዎች ናቸው በማለት አስቀምጧል ማለት ነው። ስለዚህ ይህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ናቸው፣ ይህ እውነተኝነት ናቸው። ይህን ካየ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ የተላኩት ከማን ነው? ማን ነው የላካቸው? የማን ነቢይ ነውስ የሚለውን ብንመለከት ቁርአን ሱረቱል ፈትህ ምዕራፍ 48 ቁጥር 29 ላይ መጨረሻ አንቀጽ ላይ ምንድን ነው የሚለው? ሙሐመድ ረሱሉላህ። ሙሐመድ የአላህ ስብሓነ ወተዓላ መልእክተኛ ነው። ልብ በሉ፣ ሙሐመድ የአላህ ስብሓነ ወተዓላ መልእክተኛ ነው። የማንም መልእክተኛ አይደለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ብቻ ነው። ታዲያ ይህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አዲስ ተነስቶ ዛሬ እኔ ነቢይ ነኝ ብሎ ያለ ነቢይ ነው? አይደለም። ለዚህም አላህ ስብሓነሁ ወተዓላ ምስክርነት ስወጣለት ምንድን ነው ያለ? ምዕራፍ 3 ቁጥር 144 የቅድሙን የመጀመሪያ ላይ የተናገርኩትን አንቀጽ እዚህ ላይ ነው ይሄን እንትን ያልኩት። ምዕራፍ 3 ቁጥር 144 ላይ እንዲህ ይላል ወማ ሙሐመዱን ሙሐመድ ሰለላሁ ዐለይሂ ወሰለም ማ ካነ ሙሐመዱን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አልሆነም።
ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ረሱል ከሱ በፊት ልክ መልእክተኞቹ እንዳለፉ እንጂ ሌላ ነገር አይደለም። ከበስተፊቱም ነቢያቶች አልፈዋል። እሱም በፊታቸው ወይ ከስተበፊቱ ነቢያቶች እንዳለፉ ሁሉ ነቢይ እንጂ ሌላ አይደለም በማለት አላህ ስብሓነሁ ወተዓላ ትክክለኛ እውነተኛ ነቢይ መሆናቸውን ይናገራል። ይህ ትክክለኛ ነቢይ፣ እውነተኛ ነቢይ፣ ታማኝ ነቢይ ይህ ራእይ ሲያመጣላቸው የነበረም ሌላዎችን እንደሚያወሩ ሳይሆን ታማኙ የሆነ ታማኝ የሆነ ለታማኙ መልእክተኝነት እያደረሰ ከታማኝ ምንጭ ታማኙ የሚያወጣ ተቀባዩ ታማኝ የሆነ የቁል ላሁ አዘ ወጀል ፊ ሱረት ሹራ ሱረት ሹራ ላይ ቁጥር 193 ላይ ማለት ነው ምዕራፍ 26 ላይ ብንትመለከቱ ነዘለ ብህ ሩሑ ልአሚን ይህ ቁርአን ራእይን ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይዞ የወረደ ሩሑ ልአሚን ታማኝ የሆነ መንፈስ ቅዱስ ገብርኤል ጅብሪል ዓለይሂ ሰላም ነው በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ይህ ላይን ከቁርአን ያ ነቢይ ሰለላሁ ዐለይሂ ወሰለም ትክክለኛ ነቢይ ካልኩኝ ወደ መጽሐፍ ቅዱስ ሊለፍና ቅድም እሱ ከጀመረው ራሱ ሊጀምር መጀመሪያ መግቢያ ላይ እንዳደረገ ኦሪት ዘዳግም ምዕራፍ 18 ቁጥር 18 እስከ 22 ብንመለከት ከወንድሞቻችሁ መካከል እንዳንተ ያለ ነቢይን አስነሳላችኋለሁ፣ ቃሌን በአፉ አደርጋለሁኝ አለ። ያዘዝኩትንም ቃል ሁሉ ይነግራችኋል። በስሜም የምናገረውን ቃሌንም የማይሰማ ሰው እኔ እበቀልለታለሁ አለ። ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የምናገር ወይም በሌላ አማልክት ስም የምናገር ነቢይ እርሱ ይገደል አለ። በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል ነቢይ በእግዚአብሔር ስም በተናገረው ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረ ነው። ነቢዩ በድፍረት ተናግሯል፣ እርሱ አትፍራው አለ። ይህን እንዴት ነው የምለው በኋላ ላይ ካስፈለገ አንድ በአንድ ቃል በቃል ዝርዝር ማየት እንችላለን። ይህ ጥቅስ የምናገረው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደፊት እንደምላኩ ነው ማለት ነው። እዚህ ላይ በኋላ መነጋገር እንችላለን። ወደ ዝርዝሩ አልገባም ለጊዜ። ሌላኛው ኦሪት ዘዳግም ምዕራፍ 33 ቁጥር 1 ላይ ያለው እግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆችን የባረከበትን በረከት ይህች ናት አለ። ቁጥር 2 ላይ እንዲህም አለ እግዚአብሔር ከሲና መጣ፣ በሰይርም ተገለጠ፣ ከፋራንም ተራራ አበራላቸው፣ ከአላፋትም ቅዱሳን መጣ፣ በስተቀኙ የእሳት ሕግ። አቤት ሰዓት አልቋል። እሺ ቀጥል፣ ችግር የለውም። እሺ እሺ፣ ሙሉ 15 ደቂቃ እንደገና ከገባው በኋላ ሙሉ 15 ደቂቃ ነው የሰጠውክ። ሙሉ 15 ደቂቃ አውርተሃል። ቴንክ ዩ አመሰግናለሁ ለመልስ ምቱ። ድምጼ ሳይቆራረጥ ይሰማል አይደል? አሁን ይሰማል፣ በደንብ እየተሰማ ነው። ኦኬ እሺ፣ 5 ደቂቃውን ልጀምረውና እኔም ወደ ሐሳቤ ልግባ። እሺ 5 ደቂቃ ቆይ፣ ሰዓት እያስተካከልኩ ነው። እሺ ጀምሬያለሁ። እሺ እንግዲህ ፈርሃን ጥሩ ሐሳብ አውርቷል፣ ብዙ ነገር ነው ያወራውና እኔ አንዳንድ ሐሳቦችን እሱ ያወራው ላይ ማንሳት እፈልጋለሁ። ወደሚቀጥለው ሐሳቤ ከመሄዴ በፊት ሀጃረል አስዋድን አንስቷል፣ አሰፋና ማርዋንም አንስቷል። እነዛን ነገሮች በደንብ ሌላ ጊዜ ብናወራ ደስ ይለኛል። ምክንያቱም ከእስልምና በፊት የነበሩ የጣዖት አምልኮ ስለሆኑ ለምን እስልምና አስቀጠለ እነዛን? ምክንያቱም ሰሃቦቹ ሙሐመድ እኛ በአሰፋና በማርዋ መካከል መሄድ አንፈልግም። ሱረቱል በቀራ ቁጥር ድምፅ ተቋርጧል። እሺ አይታየኝም ነበር፣ አሁን መጣል። እሺ አሁን ይሰማል አይደል ድምጼ? አዎ ይሰማል። ኦኬ። እና አሰፋና ማርዋ ሰዓቴን ላስቀጥል ከቆመበት፣ አሰፋና ማርዋ የጣዖት አምልኮ ክፍል በመሆናቸው ምክንያት የነብዩ መሐመድ ሰሃቦች ይሄንን አንፈልግም እኛ እኮ የጣዖት አምልኮ ነው ብለው ነበረ። ነገር ግን ሙሐመድ አይ ኖ ኃጢአት የለም በመካከላቸው ብትሄዱ አለ። ለምን? የኔ ጥያቄ ለምን የጣዖት አምልኮ የነበረን ነገር ለምንድን ነው ያስቀጠለው? ሁለተኛ ከዚህ ጋር አያይዞ እርሱ እውነተኛ አምላክ ቢሆን ሙሐመድ እውነተኛ አምላክ ቢሆን የአላህን ቤት ካባ የአላህ ቤት ነው ተብሎ ይታመናል። እሱ አለ ድሮ የነበረውን እናውቃለን። አሁን ደግሞ እንግዲህ አረቦች ዘይት ከወጣላቸው በኋላ አሳምረውታል ካባን። ካባን ብቻ ሳይሆን የሰይጣንን ቤት ሀጅ ስታደርጉ ሄዳችሁ ድንጋይ የምትወረውሩበትን የሰይጣንን ቤት አስውባችሁ ለምን ያዛችሁ? ምን ያደርግላችኋል? እንደውም ሙሐመድ
ወደ መካ ሲገባ አፍርሷቸዋል ብዙ ጣዖቶችን። የሰይጣንን ቤት ሊያፈርስ አይገባውም ነበር ወይ? በኮንክሪት ተሰርቶለት ሊቀመጥለት ለምን አሳመራችሁ? ፕሌስ ከሬስ ባትወጣ ደስ ይለኛል። አላቋርጥም ግን ከሬስ ከሬስ አልወጣውም፣ ከሬስ አልወጣውም። ሙሐመድ እውነተኛ ነቢይ ቢሆን ኖሮ የሰይጣንን ቤት ለምን ሙስሊሞች እናንተ አሳምራችሁ ያዛችሁለት ለምን አላፈረሰውም ነው ጥያቄ። አላቋርጥም። እንደፈለግከ አውራ። ያው ለአዳማጮቹ ሬሱ ነው ወይስ አይደለም የምለው እነሱ እንትን ይላሉ። አንተ ቀጥልበት። እሺ፣ 5 ደቂቃ ነው ላስቆርጥ። እሺ፣ አዎ፣ 3 ደቂቃ ይቀረኛል። እሺ፣ አብሽር። እና ሌላው ደግሞ ስንመጣ አሁን የሚቀረኝን ሀሳብ በ3 ደቂቃ ውስጥ ለመናገር ምዕራፍ 4:24 ላይ ብትሄዱ የሙታአ ወይም ደግሞ ሴቶችን ገንዘብ እየከፈሉ የወሲብ የማድረግ ክፍል አለ። የምናውቀው ክፍል ነው። ይህንም ብዙ ጊዜ ከዚህ በፊትም አውርተንበታል። ሙስሊሞች ይሄ ክፍል ስለ ጋብቻ ነው፣ በጋብቻ መሀል ጋብቻ ሲፈጸም የሚሰጥ ገንዘብ ነው እያሉ ክፍሉን ከአስባቡ ውጭ እና ከራሱ ከክፍሉ ውጭ ለመተርጎም ይሞክራሉ። ነገር ግን ጥቅሱ ምን ይላል? ከእነርሱም እርሱ ወይም በመገናኘት ወሲብ በማድረግ ያገባችኋቸውን ሴቶች ሳይሆን የሚለው የተጠቀማችሁባቸውን ሴቶች ገንዘቦቻቸውን ስጧቸው ይላል። ስለዚህ ቁርአን በወሲብ ለተጠቀማችሁ እንግዲህ መጠቀም የትዳር ቃል አይደለም፣ ወይም ደግሞ የተከበረ ቃል አይደለም፣ የወሲብ ቃል ነው። ይሄ በቁርአን ውስጥ አለ። የዚህንም ክፍል አስባብን ስንመለከት በአውታስ የጦርነት ጊዜ ሰዎች ሲያዙ ሰሃቦቹ ምን አሉ? ሙሐመድን እነዚህን ሴቶች እኮ ባሎቻቸውን እናውቃለን፣ ባሎቻቸውን ከምናውቃቸው ሴቶች ጋር እንዴት ወሲብ እናደርጋለን? ይኮ በጣም የማይገባ ነገር ነው ብለው ሲሉት ምን አለ? ኖ ኖ ኖ፣ ችግር የለውም እሱ በእናንተ ላይ ኃጢአት አይደለም፣ የእጆቻችሁ ምርኮኛ ስለሆኑ ወሲብ ማድረግ ትችላላችሁ፣ ባለትዳር ቢሆኑ እንኳን ብሎ ነግሯቸዋል። እና ይሄ እንደዚህ አይነት ትምህርት ከአንድ ነቢይ ነኝ ከሚል ግለሰብ በፍጹም በፍጹም የማይጠበቅ ነው። ሌላው ምዕራፍ 33:37 ላይ ያሳደገውን የልጁን የዘይድን ሚስት ማግባት እንደፈለገና አላህ ደግሞ እንዲያገባ እንደሚፈቅድለት እናያለን። ታሪኩን ሄደን ወደኋላ ስንመለከት የአጠበሪ የታሪክ መጽሐፍ ላይ ዘይድ በሌለበት ወደ ዘይድ ቤት ሄደ ሙሐመድ። ከዛ ሴትዮዋ የለበሰችው ልብስ በጣም ስስ ነበር፣ ዘይነብ የልጁ ሚስት። ከዛ በኋላ ገላዋን አየ። አልሐምዱሊላህ አላህ ልቤን ከፈተው አለ። ከዛ በኋላ ለእርሱ እንደተፈቀደች የቁርአን አንቀጽ ወረደልኝ ማለት ነው። እና ሙሐመድ ይህን የመሳሰሉ ለራሱ የወሲባዊ ፍላጎቱን ማሟያ አላህ ወረደልኝ እያለ የተናገራቸው ታሪኮች አሉ። የመጨረሻው ሀሳቤ በአንድ ደቂቃ ውስጥ የሚገልጸው ሙሐመድ በምዕራፍ 47 ምዕራፍ 47 አቤት፣ ድምፅ ይሰማችኋል? ተቋርጦ ነበር ነው እንዴ? እሺ፣ አንድ ደቂቃ ናት የምትቀረኝ። አንዷን ደቂቃ ልጨርስ። ሙሐመድ እንግዲህ ሰይፈኛ ሰው ነው እንደምናውቀው። ይሄንንም በምዕራፍ 47:35 ላይ ብዙ በቁጥር በሆናችሁበት ቦታ ሰላምን አትፈልጉ ይላል። ይሄ ከአንድ ነቢይ የሚጠበቅ አይደለም። ስለ ጦርነት አይደለም፣ የጦርነት ራስ የመከላከል ጉዳይ አይደለም ይሄ። ነገር ግን በቁጥር ብዙ በሆናችሁበት ቦታ ሰላምን አትፈልጉ፣ ወደ ሰላምም አትጥሩ የሚል ሰይፈኛ አምላክ የላከው ሰው ነው። ሲቀጥል ምዕራፍ 9:5 የሰይፍ ጥቅስ ትባላለች። እነዚያን ሙስሊም ያልሆኑ ሰዎችን ግደሉ ይላል። ከዚያ ጋር ተያይዞ ደግሞ ዘ ፓክት ኦፍ ኦማር ወይም ደግሞ የጂዚያው የዝሚ ውል ስምምነት ሙሐመድ ቶታሊ ነቢይ እንዳልሆነ ማሳያ ነው እላለሁ። አመሰግናለሁ። 5 ደቂቃ እየተቋረጠች ያልቃለች። እሺ፣ ቴንኪው። እንግዲህ አሁን እስካሁን እየሰማሁትና የተናገርከው 5 ደቂቃ ይሉሻል። እኔ እስካሁን ለመሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነቢይ ነው የምል እኔ ከአንተ አንድ ማስረጃ አላገኘሁም። ሊያነሁም ይሄን ሰሩ ይህን ያደረጉ የምለው እንጂ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነቢይ የሆነን ያረጋገጥኩልኝ ነገር የለም። ለምሳሌ እኔ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ነው ስል ነቢ መሐመድ ይሄን አደርገዋል ይሄን አደርገዋል ብዬ ብቻ ሳይሆን ከነመስረጃው ሰዎቹ እውነተኝነታቸው ነው እንደመሰከሩላቸው እነሱምና አላህ ስብሐነሁ ወተዓላ እውነተኛ ነቢይ እንደሆነ እንደ ተናገረው ነው ሲያቀርብለት ነበረ። እንግዲህ እስካሁን እኔ ውሸተኛ ነብይ መሆኑን አላየሁትም። ያነሳከው ነጥብ ላይ አንድ በአንድ በኋላ ላይ ከፈለግ ጥያቄ በጥያቄ ስናደርግ ማየት እንችላለን። እኔም እስቲ ቃል ልቀጥልበት። ዘዳግም ምዕራፍ 33:1 ላይ እግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከበት በረከት ይህች ናት አለ። ከዛም ቀጠለና ቁጥር 2 ላይ
እንዲሁም አለ እግዚአብሔር ከሲና መጣ፣ በሰይርም ተገለጠ፣ ከፋራንም ተራራ አበራላቸው፣ ከአላፋትም ቅዱሳን መጣ። በስተቀኙም የእሳት ሕግ ነበረላቸው ይላል። አሁን ሁለት ጥቅሶችን ቅድም ጠቅሻለሁ። 18 እስከ ኦሪት ዘዳግም ምዕራፍ 18 እስከ 22 ያለውን ጠቅሻለሁ። ይህ ጥቅስ ስለማን ነው የሚያወራው የሚለውን ይሄን ነገር በደንብ ልናይ ይገባል። እንዲሁም ደግሞ ወደ በኋላ ላይ አስፈላጊ ከሆነ ወደ ዮሐንስ ወንጌል ላይ እንመጣበታለን። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛና እውነተኛ ነቢይ ናቸው። ምክንያቱም ቅድም እንደነገርኳችሁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላህ የላካቸው በእውነት የላከ ነቢይ ነው እና እንዲሁም ደግሞ እሱ የተላከው ትክክለኛ እውነት የሆነ ነቢይ ነው። ይህም እንኳን ሙስሊሞች ከእስልምና ውጭ ያሉ ሰዎች ለሱ የመሰከሩለት ነው ማለት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰዎች የሸይጣን ነው የሚሉ ሳይሆን ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኔ ከቁርአን እንደውም አንድም አልጠቀስኩም ባለፈ 5 ደቂቃ መልስ ሰጥቼ ስለሆነ ማለት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንደ ማንኛውም ነቢይ ነቢይ ነው፣ እንደ ማንኛውም ሰው ሰው ነው። ከዛ ውጭ ግን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይህን ድርጊት አድርገዋል ወይስ አላደረጉም፣ ለምን አደረገው የምለው ከሆነ በዝርዝር አንድ በአንድ ሐዲሱን አጣቅሰ እዛ ላይ አንድ በአንድ እናወራበታለን ማለት ነው። ስለዚህ እኔ አሁንም ብዬ የምልህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛና እውነተኛ ነቢይ እንጂ ሌላ ነገር አይደለም ነው። አሁን ቅድም እየጠቀስኩልህ 18:15 ላይ ከወንድሞቻችሁ መካከል እንዳንተ ያለ ነቢይን አስነሳላችኋለሁ የምለው እዚች ጋር እናንተ ወይ ደግሞ ክርስቲያኖች የሚሉት የወዲያኖች በእርግጥ እስካሁን ይህ ነቢይ አልመጣም የሚል አቋም አላቸው ይባላል። ነሳራዎች ወይ ደግሞ ክርስቲያኖች ደግሞ ይህ ለኢየሱስ ነው ብሎ ይላሉ። ለኢየሱስ ክርስቶስ በፍጹም ሊሆን አይችልም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸው ከመጽሐፍ ቅዱስ እራሱ መስረጃ እየሰጠ ነው። አንተ አንድ ጥቅስ እንኳን ከመጽሐፍ ቅዱስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነቢይ መሆናቸውን አላመጣህም እስካሁን። እኔ ከቁርአን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሐዲስም ጭምር እውነተኛ ነቢይ መሆናቸውን አምጥተልሃለሁ። አንተ ግን አንድ አንቀጽ እንኳን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሸተኛ ነቢይ ነውና አትከተሉ አትገዙት ከእሱ የምለውን ነገር አትቀበሉ የምለውን አንድ መንቀጽ አላየውም። ስለዚህ ከወንድሞቻቸው መካከል የምለው ማንን ነው? ማንን ከወንድሞቻቸው መካከል እልክልሃለሁ የምለው ማን እንደሆነ ይሄን ትመልስልኛለህ። እንዲሁም ቀጥሎ ቃሌን በአፉ አደርጋለሁ የምለው ለማንን ነው? ያዘዝኩትን ሁሉ ቃል ይሰራል። ይህን ኢየሱስ ሰርቷል ወይስ አልሰራም? እነዚህን መሶልች እንድሰጥ እፈልጋለሁኝ። እኔ እዚህ ላይ ጨርሻለሁ። ወደ ጥያቄና መልሳችን ብንመለስ ጥሩ ይመስለኛል። ምሰማ ከሆነ ኦኬ፣ እሺ፣ ይሰማል። እኔ ይሰማችኋል? ለእኔ ይሰማኛል። ኦኬ፣ እሺ፣ ልመልስልህ። የዘዳግም 18 ከወንድሞቻችሁ መካከል የሚለው ልመልስልህ። መልሰው ደቂቃ አንተ ተጠቃሚ። ያው ስንት አሁን በደቂቃ አይደለም፣ በመልስና ጥያቄ እናደርጋለን። መልሰ ስትጨርስ እኔ እገባለሁኝ ማለት ነው። ቀጥል። ኦኬ፣ እሺ። እንግዲህ እናንተ ሙስሊሞች ቁርአንን ስትፈቱ ያንን የቁርአን ጥቅስ ነቢዩ ሙሐመድ ምን ብሎ ተረጎመው፣ ከዛ ከሱ በኋላ የእሱ ሰሃቦች ምን ብለው ፈቱት እያላችሁ ነው በምትፈስሩት ቁርአኑን። የመፈሰርም ህግ እንደዛ ነው መሆን ያለበት። ማንም ተነስቶ ይሄ ክፍል እንደዚህ ይላል ብሎ መናገር አይችልም፣ ምክንያቱም ከነሱ እኛ አንበልጥም። አንተ የጠቀስክልኝን የዘዳግም 18:18ን ሀሳብ ሐዋርያት ምን ብለው ፈቱ የኢየሱስ ተከታዮች ብለን ነው መፍታት ያለብን። ምክንያቱም ጴጥሮስ በሐዋርያ ሥራ ምዕራፍ 3 ከቁጥር 22 ላይ ያ ክፍል ስለ ኢየሱስ እንደሆነ ይናገራል። ምን ብሎ ይላል? ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት፣ ያንንም ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። እንግዲህ ይልና ቁጥር 25 ላይ ወርዶ እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ ምድር ወገኖች ሁሉ ይባረካል ብሎ ከአባቶቻችን ጋር ያደረገው የቃል ኪዳን ልጆች ናችሁ። ለእናንተ ደግሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ስለዚህ ይሄ ክፍል ከጥንት ጀምሮ በቅዱሳኑ አፍ ሲነገር የነበረው ስለ ኢየሱስ ነው ብሎ ነው ሐዋርያው ጴጥሮስ የፈታው። እኔ እናንተ ከሐዋርያው ጴጥሮስ አንበልጥም። ይሄ ክፍል ስለ መሐመድ ነው ለማለት መሐመድ ዘዳግም 18:18 ስለ እኔ ነው አላለም። የእሱ ተከታዮች ስለ ነቢያችን ነው አላሉ። አሁን ዘመነኛ ሙስሊሞች እናንተ ናችሁ መታችሁ ስለ መሐመድ ነው ያላችሁት።
ሐዋርያው ጴጥሮስ ግን ያ ክፍል ስለ ክርስቶስ ነው ያለው። ጨርሻለሁ። እሺ ቴንክ ዩ። እኔ ደግሞ ይህ ጥቅስ ሙሉ በሙሉ 100% ማለት እችላለሁ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሚያወራ እነግራለሁኝ። አመሰግናለሁኝ። እንግዲህ ተራን ጠብቀህ ስለሰጠኝ ይሰማል አይደለ? ይሰማኛል። እሺ፣ እኔ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሚያወራ አንድ በአንድ ልንገርህ፣ ጊዜ እሺ፣ ትሰጠኛለህ? ቆይ የተስፋ በነገራችን ላይ ይቅርታ፣ ሀሳብህን ትቀጥላለህ፣ ግን ሀሳባችን ነቢዩ መሐመድ በመጽሐፍ ቅዱስ ውስጥ አሉ ወይስ የሉም ብለን ሌላ ሀሳብ፣ ሁሉንም ጥቅሶች ብንፈትሽ ደስ ይለኛል፣ ሌላ ፕሮግራም ይዘን። አሁን ግን ቅድም ማለት እኔ አይደለም እውነተኛ ነብይ ናቸው አይደለም የምለው ነው እንጂ በመጽሐፍ ቅዱስ አሉ ወይስ የሉም አይደለም። ይሄ እውነተኛ ነብይ መሆናቸውን ልነግርህ እንጂ ይሄ ነብይ መሐመድ በመጽሐፍ ቅዱስ አሉ ወይስ የሉም የምለው አይደለም። ነብይ መሐመድ እውነተኛ የሆኑ የመጡት አሁን የተነሳ ነብይ መጀመሪያ በትንቢት የተነገረ ነብይ መሆኑን ልነግርህ ነው እንጂ ነብይ መሐመድ በመጽሐፍ ቅዱስ አሉ ወይስ አይደለም ርዕሳችን። ኦኬ፣ እዚች ጋር አንድ በአንድ ቃሉን ማየት ፈልጋለሁ። አንደኛ ከወንድሞቻቸው መካከል ነው ያለ። ከወንድሞቻቸው መካከል እንጂ ከነሱ መካከል አይደለም ያለ። ከወንድሞቻቸው መካከል ተባለ። ከእስራኤል የነበሩ ከያዕቆብ ወንድሞች የነበሩ እነማኖች ናቸው? የዒሱ ልጆች፣ እንዲሁም ደግሞ ፋራን ተራራ አካባቢ ላይ ስኖሩ የነበሩ የእስማኤል ልጆች ናቸው። ስለዚህ ከእናንተ መካከል ወይ ደግሞ ከእስራኤሎች መካከል ሳይሆን ከወንድሞቻቸው መካከል አላለም፣ ከነሱ መካከል አላለም፣ ከወንድሞቻቸው መካከል አለ። ስለዚህ ወንድሞቻቸው ከተባለ ከእስራኤል ውጭ መሆኑን ያረጋግጥልናል ማለት ነው። አንድ በል። ሁለተኛ እንዳንተ ያለ ነቢይን አስነሳለሁ አለ። ስጀምር ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ውስጥ አልተነሳም ከዛ ወዲህ ነው የምለው መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ነው ይህ ጥቅስ የምትል ከሆነ ይህ ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ ከዛ ወዲህ አልተነሳም እያለ ነው። ስለዚህ ይህ ኦሪት ዘዳግም ላይ ያለ ዋሽቶ ነው ወይስ እንዴት ነው? ከሙሴ በኋላ ሙሴ የመሰለ ካልተነሳ ምኖችም አንተ እንዳንተ ያለ ነው ተባለ። አንተን የመሰለ አስነሳላለሁ አለ። ወደ ሶስተኛ ላይ ቀጥላለሁ። ቃሌንም በአፉ አደርጋለሁ አለ። ቃሌን በአፉ አደርጋለሁ። ለምንድን ነው ቃሉን በአፉ የሚያደርገው? ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍርሃን በደቂቃ እናውራ። እሺ ደቂቃ ያዝልኝ። አንድ ደቂቃ ሰጥቻለሁ፣ ቅድም ካወራኸው ጋር ተያይዞ አንድ ደቂቃ ልጨምርልህ። እሺ በጣም ብዬ ልጨርስ። እንደዛ ከሆነ ቃልን በአፉ አደርጋለሁ አለ። ቃሉን በአፉ ያደረገ ማለት ነው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ነው። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንበብ አይችሉም። ለዚህ ደግሞ ምዕራፍ 7 ቁጥር 157 ላይ አለዚነ የተቢዑነ ረሱለ ልኡሚይ ያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ማንበብና መቅራት የማይችል እንዲሁም ምዕራፍ 29 ላይ ወማ ኩንተ ተትሎ ሚን ቀብሊሂ ሚን ኪታብን ከዚህ በፊት ማንበብም መጻፍም ማትችል ነቢይ ተብሏል እና ያ በአፉ ላይ ያደረገ። ለዚህ መስረጃ ደግሞ ምዕራፍ 75 ቁጥር 16 19 ብንመለከት ላቱሐርክ ብሂ ልሳነክ ምላሶችን አታንቀሳቅስ አታላውስ አለው። እና አለይና በያና እና እኛ ግልጽ እናደርግልሃል። ላቱሐርክ ብሂ ልሳነክ ቁርአን ስቅራለን አንተ ምላስ አትንቀሳቀስ፣ እኔ ራሴ አንተ ላይ አወርዳለሁኝ፣ እኔ ራሴ ግልጽ አደርግልሃለሁ ብሎ በአፉ ለአፉ ቁርአንን እየሰጠው ነበር ማለት ነው። ራእይ እየወረደለት ነበር ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ኢየሱስ ግን ሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ብንመለከት ያምነብ ነበር ማለት ነው። ወደ ገደበበት ወደ ናዝሬት መጣ አለ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። ስለዚህ ኢየሱስ ክርስቶስ ማንበብ የሚል መሆኑን ሉቃስ ወንጌል ምዕራፍ 4 ቁጥር 16 ይገልጻል ማለት ነው። እሺ ጨርሰሃል። አንድ ደቂቃህን ጨርሰሃል። ስንት ደቂቃ ነው እስኪ? አንድ ላይ መጀመሪያ ያወራኸውን አልያዝኩትም፣ ግን አንድ ደቂቃ በኋላ ላይ ከግማሽ ይዤልሃለሁ። ኤኒዌይስ ግን ችግር የለውም። ሶስት ደቂቃ ልስጥህ፣ ችግር የለውም። ኦኬ፣ እኔ ብዙም አላወራም፣ ሶስት ደቂቃም አላወራም። ግን እና አሁን ቅድም እንዳልኩ ልብ በል ቃላትን ወስደህ በማገናኘት እና በማመሳሰል ሙሐመድን ሊያመለክት ይችላል ልትል አትችልም። ምክንያቱም ስነ አፈታት አለው፣ እንዳልኩ ስነ አፈታት አለው መጽሐፉ። መሲሁ በብሉይ ኪዳን የተነገረለት የሚመጣ እንደሚመጣ የተነገረለት ነው። ያንን ደግሞ ሐዋርያቱ አውቀዋል። ልብ በል። ስለዚህ ሐዋርያት አውቀው ያ መሲህ እርሱ እንደሆነ ከወንድሞቻችሁ መካከል የሚለው እስማኤልንም ማንንም የሚያመለክት ሳይሆን እዚያው ከአስራ ሁለቱ የያዕቆብ ልጆች መካከል የሚነሳ መሆኑን ደቀ መዛሙርቱ በጣም ጠንቅቀው ያውቃሉ። ለዛም ነው አሁን ልብ በል በደንብ እንድታዳምጠኝ ይፈልጋሉ። አሁን አንተ ቃላትን ወንድም የሚለው ወንድም ምን ማለት ነው ምናምን ብለህ እንድትፈታ ሳይሆን ያንተን ፍቺ አልቀበልም እኔ
የማንም ፍቺ ነው የምቀበለው? የጴጥሮስን ነው የምቀበለው። አንተ የነ ኢብን መስዑድን የነ ኢብን አባስን የነ ሙጃሂድን እንደምትቀበለው በቁርአን ጊዜ ልክ መጽሐፍ ቅዱስ ላይም በስነ ስርዓቱ በሚፈታበት መንገድ እንፈታለን። ቁጥር 21 ላይ ምን ይላል? እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበሉ ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ አስነሳላችኋል፣ በሚናገራችሁ ሁሉ እርሱን ስሙት። ያንንም ነቢይ የማትሰማ ነፍስ ሁሉ ከህዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ እያለ መሲሁ ስለሚመጣበት ወይም ስለ ክርስቶስ ዘመን ያ ሰውዬ ይነሳል የተባለው ነቢይ ክርስቶስ መሆኑን ተናግረዋል፣ መስክረዋል። ይሄንን ግን እናንተ ገፋችሁት ይላል። አይሁዳውያንን እናንተ ሰቀላችሁት ይላችኋል፣ ወርታች ስታነብ ክፍሉን። ስለዚህ ጴጥሮስ ስለ ኢየሱስ ነው እያለ እያለ ይሄ በነቢያት የተነገረለት ቀድሞ መሲሁ እንደሚመጣ የተነገረለት ነው እያለ እያለ አንተ መጥተህ ወንድሞቹ እንትና ነው ብለህ የራስን ስን አፈታት ብታስቀምጥ ተሳስተሃል። ሁለተኛ ሌላው አንተ እንድትፈታልኝ ሳይሆን የምፈልገው ሙሐመድ ራሱ ያንን ጥቅስ ስለ እኔ ነው እንዲል ማስረጃ አሳየኝ። ሙሐመድ ካላለ ሰሃቦቹ ዘዳግም 18:18 ስለ ሙሐመድ ወይም ስለ ነቢያችን ነው ያሉበትን አሳየኝ እንጂ በ21ኛው ክፍለ ዘመን መጥተህ አንተ ቃላት አመሳስለ ምንም ባልተነገረበት ሊቃውንት የማያውቁትን ነገር ከራሴ የፈጠርከውን ማንም አይቀበልም። ጨርሻለሁ። አመሰግናለሁ። እስቲ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ያሉበትን ነገር አቅርብ አልከንም። እሺ፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አነ ቢሻረቱ ዒሳ ዐለይሂ ሰላም ወዱዓኡ ኢብራሂም ዐለይሂ ሰላም አሉ። እኔ የኢብራሂም ዱዓና የሙሳ የዒሳ ዐለይሂ ሰላም ብስራት ነኝ አሉ። እዚች ጋር አንተን ጥያቄ ልጠይቅ የምፈልገው ሰዓት ከምንገል ቶሎ ቶሎ ማለት ነው። አዛን ብሏል እና እንዳንተ ያለ ነቢይን አስነሳለሁ አለ። እስቲ ዒሳና ዓለይ ሰላም ሙሳ ምንድን ነው እንደሱ ያለ ምንድን ነው የሚያመሳስላቸው? ይህን እንድታብራራልኝ ትችላለህ? እኔ አብራራልኝ እችላለሁ። እሺ፣ አብራራልኝ እችላለሁ። የመጀመሪያው ሙሳ ወይም ሙሴ እግዚአብሔርን በድምፅ አናግሮታል። ክርስቶስም በተራራ ላይ በተደጋጋሚ ሲጠመቅም በተራራ ላይ ከደቀ መዛሙርቱ ጋርም ወጥቶ የምወደው ልጄ እርሱን ስሙት ብሎ ተናግሯል። ከሚያመሳሰላቸው ትልቁ ነገር ከሌሎቹ ነቢያት የሚለያቸውና የሚያመሳሰላቸው ትልቁ ነገር እሱ ነው። ሲቀጥል ሁለተኛው የሚያመሳሰላቸው ነገር ሕግ በሙሴ በኩል ተሰጥቷል። ሕግን የተውራትን ሕግ እግዚአብሔር በሙሴ በኩል ሰጥቷል። ክርስቶስ መጥቶ እኔ ግን እላችኋለሁ እያለ ሕጉን ሲያጠብቅ ሌሎች ነቢያት እንደዛ አላሉ። በሙሴ በኩል እንዲህ ተብሎ ነበር፣ እኔ ግን እንዲህ እላችኋለሁ ያለ ማንም የለም። ስለዚህ ክርስቶስ አዲስን ሕግ የሙሴን አጥብቆ ሰጥቶናል። ሁለት የሚያመሳሰላቸው ትልቁ መሰረታዊ ነገር ይሄ ነው። መሐመድ አላህን አላናገረም፣ የአላህን ድምፅ አልሰማም። ከሙሴ ጋር የሚያገናኛቸው ላይ ኦርቶዶክስ ነህ መሰለኝ አይደለ? ይቅርታ፣ ኦርቶዶክስ ነህ። እሱን ተው ነበረ። ምክንያቱም ኢሳ እንዲያደርገው ሰጥቶኛል ስትል እኮ በቶራት ወይ ደግሞ በብሉይ ኪዳን እንደማታምንና ኢየሱስ ክርስቶስ ለአንተ ተልኮ ማለትም አዲስ ኪዳን እንደተቀበልክ ነገር እያወራ ስለሆነ ነው። ግልጽ እንዲሆንልኝ ነው እንደዚህ ነው ያልኩት እኔ። በሙሴ በኩል ሕግ ተሰጥቶ ነበረ። ክርስቶስ መጣና የሙሴን ሕግ አጠበቀው። በሙሴ እንዲህ ተብሎ ነበር፣ እኔ ግን እላችኋለሁ እያለ ሕግ ሰጪ እሱ እንደሆነ ነው የሚናገር። ያጠበቀ ኢየሱስ ክርስቶስ እኮ አላጠበቀም። ለምሳሌ ዝሙት ስትሰራ ሴትዮዋ አልገድልህም ብለው እኮ ነው እየለቀቃት። የሙሴ ሕግ መጫ ጠበቀ አላለ እንጂ እሱ ክርስቶስ የምህረት አምላክ መሆኑን ነው የሚያሳየው። ፈራጆቹ በራሳቸው እሱን ህጉን አጠበቀ ስለ አሁን ኢንኮንቴክስት ነገር ሁሉ በኮንቴክስት ነው የሚፈታው፣ በአውድ ነው የሚፈታው። ክርስቶስ ህግን ለምሳሌ እንደዚህ ነው ያለው። ህጉን ያጠበቀበት ፓርት ላይ ሲናገር አትማል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ አሁን አሁን ወይም አይደለም አይደለም ከሚል ውጪ ከአፉ የሚወጣ ያ ሁሉ ክፋት ነው ብሏል። ወደ ሴት ያየ ከእርሷ ጋር የተኛም እንዳመነዘረ ተናግሯል። ሲቀጥል ደግሞ ሌላ ቦታ ላይ እዛው ክፍል ላይ ህግን ሲያጠብቅ ምን አለ? ለምሳሌ ሚስቱን የሚፈታ የፍቿን ወረቀት ይስጣት ተብሎ ተጽፏል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ነው እያለ ህጉን እየጠቀሰ የሙሴን እየጠቀሰ እሱ እያጠበቀ እያጠበቀ አይሁዳውያን መጥተው ሌላውን ለምን ተወ? ሌላውን ለምን ተወ? የእሱ እያጠበቀ ከሆነ
ለምሳሌ አሁን እየጠቀስክልኝ በድንጋይ የመውገር ክፍል ላይ ወጋሪዎቹ ግብቶች ስለሆኑ ለራሳቸው በጓዳ እየሰሩ በነገራችን ላይ አትጎረጠር አለም እኮ እንደዚህ ነው ያለው። ኃጢአት የሌለበት ይውገራት ነው ያለው። እነሱ በጓዳቸው እየሰሩ ግብዞች ሆነው ሰው ላይ ጣት የሚጠቁሙ ስለነበሩ ነው ክፍሉ ላይ ኃጢአት ነበረው። እሱ ኃጢአት ነበረው ማ ኢየሱስ አልነበረበትም። ካልነበረ ለምን ራሱ አልፈጸመውም ህጉን? እሱ የምህረት አምላክ ነው። አሁን እሺ በቃ ጨርሰውና እኔ ራሴን ሀሳብ ልጓበት። ኦኬ ቀጥል። ብቻ ሀሳቤ ወደ ርዕሳችን ስንመጣ ርዕሳችን ላይ ጴጥሮስ ያ ክፍል የሚናገረው ስለ ኢየሱስ ነው ካለ ነገር አበቃ። ያንተን ትርጉም ያንተን ፍታቴ ማንም የሚቀበል የሚሰማ የለም። ኢብን አባስ እና ሙሐመድ እና ሙስሊም ሊቃውንት አንድ የቁርአን ጥቅስ እንዲህ ማለቱ ነው ብሎ የተናገሩትን የመቀበል ግዴታ እንዳለብን ሁሉ እነ ጴጥሮስ የመጽሐፍ ቅዱሱ ክፍል ዘዳግም 18 ስለ ክርስቶስ ነው የሚሉትን ትተ የራስን አፈታት ብትናገር ማንም አይሰማህም ነው ባጭሩ። እሺ አመሰግናለሁ። እኔ በበኩሌ ራስን አልተናገርኩም፣ በመስረጃ ያስደገፍኩ ነበር አስቆምከኝ። ኤኒዌይ እኔ ደግሞ ካንተ በለጠ ስለ መሐመድ ነሰ አላሁ ዐለይሂ ወሰለም ኢሳ ምንም የማነሳስላችሁ ሎጂካል እንኳን ሰው ብመለከት እንደምቀበል አድርጌ ልግለጽልህ። አንደኛ ኢሳ አለይሂ ሰላም እና ሙሴ ማለት ነው ሁለታቸውም ነብይ ናቸው። በመጀመሪያ ሰው ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰው ነው፣ እንዲሁም ሙሳ ሰው ነው። እናንተ ግን ኢየሱስ ክርስቶስን አምላክ ነው የምትሉ ሰው አይደለም። ስለዚህ አንድ ላይ ሆኖ አይችልም። አንድ በል ደቂቃ ያዝልኝ፣ በደቂቃ ነው የምናወራ። ሁለተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ነው፣ ሙሳም ነብይ ነው። እናንተ ግን ኢየሱስ ክርስቶስን አምላክ እንጂ ነብይ አይደለም ትላላችሁ። ተስማማን? ሙሳ አለይሂ ሰላም አገብቶ ትዳር ይዟል። አዎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታገብቶ ትዳር ይዟል፣ ወልዷል። ነብዩ መሐመድ ሙሴም ወልዷል። ሌላኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ወጥቷል። ሂጅራ ማለት ከሀገር ወጥቷል። ተመልሶ ሲገቡ ፈትህ መካ አድርጎ ወይ አሸንፎ ወደ ሀገራቸው ተመልሷል። ሙሴም እንደዛው ወደ መዲን ከሄደ በኋላ መዲን ጋር ሹዐብ ጋር ከሄደ በኋላ ተመልሶ ሂጅራ ካደረገ በኋላ ወደ ሀገሩ ተመልሷል። ከዛም ፍርዓውን ላዕነቱላህ አለይ አላህ እርግማን በሱ ላይ ይሁን አሸንፎ የእስራኤል ልጆችን ነፃ አውጥቷል ማለት ነው። ኦኬ ሁለቱ መጨረሻ ላይ ሞቷል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሞቱ፣ እንዲሁም ሙሳ አለይሂ ሰላምም ሞቷል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልሞተም፣ ሰው ገደለው። ኢሳ አለይሂ ሰላም ኢሳ አለይሂ ሰላም ሰው ገደለው እናንተ እንደምትሉ ከሆነ። ስለዚህ ነብዩ መሐመድና ማን ነው ሙሳ አለይሂ ሰላም ሙሉ በሙሉ ይመሳሰላሉ። ስለዚህ ይህ ጥቅስ የምመለከተው የነሱ ነው ማለት ነው። ሁለተኛ ላይ ደግሞ አሁንም ነብዩ መሐመድን መሆኑን የሚያሳየው ኦሪት ዘዳግም ላይ ቅድም ጠቅሼላለሁ ምዕራፍ 33 ቁጥር 1 ላይ አይ ቲንክ እንደዛ ይመስለኛል። ኖ ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ከእስራኤል ውስጥ ከዛ ወዲህ አልተነሳም እያለ ነው። ጭራሽም ያልተነሳ ነብይ ተነስቷል እያልከን ነው ማለት ነው። ሌላኛው ቃልን በአፉ ማደርጋለሁ እንዳልኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስላልተማሩ ቃሉን በአፉ ላይ አደረገ። ጋር ሒራ ላይ መጥቶ በአፉ ጅብሪል አለይሂ ሰላም እየነገረው ቁርአኑን ከሱ ተቀብሎ ሲናገሩ ነበር። መጽሐፉን ማንበብም አይችሉም ማለት ነው። ኢየሱስ ግን እንደሚያነበው ሉቃስ ምዕራፍ 4 ቁጥር 16 ላይ ነግሬያለሁ ማለት ነው። ሌላኛው የነገርኩትን ሁሉ ይነግራችኋል ይላል። አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነገሩትን ሁሉ ተናግሯል። ለምሳሌ ምዕራፍ 5 ቁጥር 3 ላይ አልዮም አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ያለ ወጥቷል መሰለኝ። ትንሽ ልጠብቀው። ይሰማል? አዎ ወርደ ነበር። አዎ ኔትወርክ ነው እንግዲህ። እሺ ለማንኛውም ቀጥል። አንድ ደቂቃ ሲቀር ነው ያለው። ስንት ደቂቃ? አንድ ደቂቃ ሙሉ ስጠኝ። እንግዲህ እሺ። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነገርኩትን ሁሉ ይነግራል አይላል። ኦሪት ዘዳግም 18 19 ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተነገራቸውን መልእክት ሙሉ አደርሷል። ምዕራፍ 5 ቁጥር 3 ላይ አልዮም አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ፣ ዛሬ ዲናችሁ እምነታችሁ ሞላውላችሁ፣ ኒዕማዬም ጸጋኔ በእናንተ ላይ ሞላውላችሁ ይላል አላህ ሱብሓነሁ ወተዓላ። የሁዲ ለዑመር ኢብኑል ኸጣብ ምን አለ? አንድ የሁዲ ይቺ ቀን በእኛ በየሁዲያኖች ብትሆን ዒድ አደርገን ወይ ደግሞ አመት በዓል አደርገን ይዛት ነበር። ጌታችሁ አምላክ ይህን
የሞላላችሁ ዲናችሁን የሞላ ነው ይላል። ግን ኢየሱስ ክርስቶስስ ይህን ሁሉ የተነገረውን ሁሉ ለእናንተ ለሰው ልጅ አደርሷል ወይ የምለውን ስናይ ዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም አለ። ስለዚህ የተነገረውን ሁሉ አላደረሰም፣ አልሰጣቸውም፣ አልነገራቸውም፣ አላስተማራቸውም ኢየሱስ። እንደውም የእውነተኛ መንፈስ በመጣ ጊዜ እሱ ይነግራቸዋል አለ። ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነግሯቸዋል። ስለዚህ አሁንም ይህ ጥቅስ ስለማናወራ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይናገራል ማለት ነው። ሌላኛው አምስተኛ ቃል ይቀጥል። እሺ እኔም 3 ደቂቃ እንደገና ጀምራለሁ። እሺ አሁን እንግዲህ ስለመመሳሰል ከሆነ ወሬው ስለመመሳሰል ከሆነ መሐመድንና ሙሳን የማያመሳስሉ 50 ነጥቦች አሉ። 1-2 ተብለው 50 ነጥቦች አሉ። ከዛ መካከል ለምሳሌ ቅድም ያልኩት የማያመሳስሉት ከሆነ የሚያመሳስሉትን ነገር ስላለ የሚያመሳስሉን መናገር ነው አለበት። የማይመሳሰለው በጣም ሜጀር የሆነ በጣም ትልቅ ጉዳይ ነው። በነብይነት ዙሪያ ያወራን ከሆነ እሱን የሚመስል ነብይ ነው ካልን በኋላ በነብይነታቸው ዙሪያ አይደለም ስለመመሳሰል ያወራኸው? ለምሳሌ ማግባት ከነብይነት ጋር ከኢየሱስና ከነብዩ መሐመድ ማን ነው የበለጠ? ለነብዩ መሐመድ ለሙሳ አለይሂ ሰላም የበለጠ የምመሳሰለው እየተናገርን ነው። እሱ ገብቶኛል። አሁን ኢየሱስ አለይሂ ሰላም ነብዩ መሐመድን መስለው ወይስ አይመስልም የምለው ላይ ብታተኩር ጥሩ ነው። አይመስልም። ለምሳሌ እኔ ሙሳን የሚመስለው ወይም ደግሞ ሙሳን የመሰለ ነብይ የተባለው ኢየሱስ ለመሆኑ የቀደምት መጽሐፍ ቅዱሳዊ ጥቅስ አሳይቻለሁ። ያንን እንቢ ብለ ነው በነገራችን ላይ እንደፈልክ የፈታህ ያለው። ኦኬ ይሁን ይሁን። አይ ቆይ እሺ፣ አታቋርጠኝ አንዴ። ይሁን ይሁን፣ እንቀጥል። ሲቀጥል አንተ መመሳሰል ብለ ማግባትን ጭምር ነው የጠቀስከው፣ ሚስት ማግባትን ጭምር ጠቅሰሃል። ይሄ እኮ ማንም ሰው የሚያገባው ነገር ነው። ምንም ማመሳሰል ተብሎ የሚወሰድ ነገር አለም። ከዛ ይልቅ ግን ነብይነታቸው ነው መመሳሰል ያለበት። በነብይነት አገልግሎት ዙሪያ ላይ ነው አጠንጥነን መመሳሰል አለመመሳሰላቸውን ማየት ያለብን እንጂ ኖርማል የህይወት ዙሪያ ላይ ሚስት አገባ ልጅ ወለደ መመሳሰል ነው አይባልም። እንቀጥል ወደ መመሳሰላቸው ሲሄድ፣ ለምሳሌ ሙሴ አምላኩን በፊት ለፊት አናግሯል። ሙሐመድ አላናገረም። ሙሴ ብዙ ታምራት አድርጓል። ሙሐመድ አላደረገም። ሙሴ በጣም ትሁት እና የማይከራከር ሰው ነበረ። ሙሐመድ ደግሞ በተቃራኒው በጣም ቁጡ ሰውና በጣም ገዳይ የሆነ ሰው፣ እኔን የሚያበሽቁኝን እሱ ላይ በጣም ግጥም የሚጽፉ ሰዎችን ለሁለት የሚያስተነጥቅ ሰው ነበረ። ደግሞ ሙሐመድ ለአቅመ ሔዋን ያልደረሰች 6 ዓመት ልጅ አግብቷል፣ ስለ ማግባት ካነሳ አይቀር። ሙሴ ደግሞ እንደዚህ አይነት ያለ ነገር አላደረገም። ሁለተኛ ሙሴ የማደጎ ልጁን ሚስት ቀምቶ አላገባም። ሙሐመድ ግን የማደጎ ልጁን ቀምቶ አግብቷል። ሙሴ እስራኤላውያንን ወደ ተስፋይቱ ምድር መርቷል። ሙሐመድ እስራኤላውያንን በሰይፍ ጨፍጭፏል። ሙሴ ጋኔን እንዳደረበት አስበው አያውቅም። ሙሐመድ ግን እኔ ጋኔን ሳያድርብኝ አይቀርም፣ ጠንቋይ ሳልሆን አልቀርም እያለ ያስብ ነበረ። ሙሴ እስከ መጨረሻው ድረስ ጤናማ አእምሮና አስተሳሰብ ነበረው። ሙሐመድ ደግሞ ሊሞት አካባቢ አእምሮን ታሞ ነበረ፣ ይቃዥ ነበረ። ኦኬ ሙሴ ከሰይጣን የሆነ ቃል አልተናገረም። ሙሐመድ ደግሞ ሰይጣናዊ ጥቅሶችን ሂስትሪ ኦፍ አጣበሪ ቅድም ያወራሁት ክፍል ላይ ሲናገር ነበረ። የሙሴ አምላክ ስም ያህዌ ነው። የሙሐመድ አምላክ ስም አላህ ነው። ሙሴ በእግዚአብሔር ስም ሐሰት ተናግሮ አያውቅም። ሙሐመድ በአምላኩ ስም ሐሰት በመናገሩ አምላኩ ያልተናገረውን የተናገረ በማስመሰል እንደተናገረ አዝሮታል። ለምሳሌ ሂስትሪ ኦፍ አጣበሪ ላይ ይሄ ታሪክ አለና አያልቅም። ይሄንን እንደዚህ አይነት ማመሳሰል ብለ አንስተ ማመሳሰል ከጀመርክ ፍርሃን እንዲህ አይነት እንትን ውስጥ ይገባል። አሁን ካልኩት ውስጥ ምንም ያመሳሰላቸው ነገር የለም። ስለዚህ ካንተ አተረጓጎምና ከጴጥሮስ የኢየሱስ ሐዋርያ ደቀ መዝሙር ከሆነው ከጴጥሮስና ካንተ ማን ነው ትክክል? ማነው ተውራቱን በደንብ ትክክለኛ ያልኩ አይደለም። እኔ በማስረጃ እያመጣሁልህ ነው። የኔ አይደለም መጽሐፍ ማስረጃ። አንተ ከምታመጣው ማስረጃ ብለህ የቃላት መዝህ ከምታመጣው ማስረጃና ከሐዋርያው ጴጥሮስ እውነተኛ መረዳት ያለው ለክርስቶስ የቀረበ ማን ነው? እሺ ደቂቃው አልቋል። ከፈለክ አንድ ደቂቃ ጭማሪ ስጠኝ ካልክ በፍቃደኝነት ሰጣለሁ። ግን ደቂቃ አልቀዋል። ጥያቄ ጠይቄያለሁ እኮ እኔ አሁን እያወራሁ አይደለም፣ እየጠየቅኩ ነው። ሐሳቤ ጨርሼ ጥያቄ ነው የጠየቅኩ። ስለኛ ከጨረስክ ጠይቄ ስጠኝ። እሺ ካንተ አንተ ቃላት ወስደ ወንድሞች መመሳሰል ማግባት ምናምን የምትለውን ይሄንን ሁሉ አፈታት ፈተ ከምታወራው ካንተ ከፍርሃንና የክርስቶስ ደቀ መዝሙር ሆኖ ከእርሱ ጋር 3 ዓመት ተምሮ ተውራትን ከሚያውቀው ከአንድ አይሁዳዊ ከጴጥሮስ ማን ነው ትክክል?
ኦኬ እኔ ፈርሃን ከደቀ መዝሙርትም እበልጣለሁ አላልኩም? ካልበለጥክ ተዋ። ታዲያ ፈርሃን ስማኛ፣ ስማ፣ ምን ነው ቸኮልክ እኮ። እሺ ስተኛ ነኝ ላውራ። እሺ እኔ እኮ የራሳቸውን ንግግር እኮ ነው ከመጽሐፍ ቅዱስ መስረጃ አድርጌና ቁርአን እየተናገርኩ እንጂ እኔ ፈርሃን አይደለም እየተናገርኩ አለሁት። እንዴ አንተ እኮ መስረጃ ሰለላሁ ዐለይሂ ወሰለም አዳምጠኛ። እሺ ከጠየከኝ ልመልስልህ። ይህ መዘባረቅ እየሆነብህ ነው። አንተ እያዘባረቅ ከሆነ ቅድም ዝም ብዬ ነው የሰማሁት። አንተ ስለ ልጅ አገባ ስለ ሴት ትንሽ አገባ ምናምን ስታወራ ነበር። እኔ እንድዘባበቅ ስላልፈለግኩ ነው ዝም አልኩ። ስለዚህ በስርዓት እናውራ ከተባለ የጠየቅን ጥያቄ እኔ ከግል ምንም ማውራት አልፈልግም። ምክንያቱም ድንገት ሎጂክ የምገጥም ከሆነ ላውራ ይችላል። ከዛ ውጭ ግን የራሴን ፍቃድ ብቻ አውርቼ ነገ በኋላ መጨረሻ ላይ መረጃ አምጣ ብትልኝ ላላመጣ እችላለሁ። ያኔ ውርደት ስለሚሆን ማለት ነው። ስለዚህ እኔ እያልኩ ያለሁት አንተ አሁን ስታወራ ያለው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የምመሳሰሉትን ከሙሴ ጋር ስነግርህ ያን አንተም ይህ ጥቅስ ስለ ሙሴ ይናገራል፣ ስለ ዒሳ ዐለይሂ ሰላም ወይ ስለ ኢየሱስ ይናገራል ብለህ የሚያመሳሰላቸውን ነገር ከማምጣት ይልቅ መተህ ነቢ መሐመድ እና እንትን እኮ አይመሳሰሉም ብለህ ስትዘባረቅ ነው አየሁት። አሁንም ይሄን አያገባኝም፣ ሰዎች ተከታዮች እየሰሙ ስለሆነ። ስለዚህ እኔ ያልኩ ምንድን ነው፣ አንደኛው ትልቁ ዒሳ ዐለይሂ ሰላም እሱ ያለ አባት ከእናት ብቻ የተወለደ ሲሆን ሙሴና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከእናትና ከአባት ተወልደዋል። ይህ ትልቁ ራሳቸውን የሚያመሳስል አይደለም ወይ? ሁለተኛ ደግሞ እኔ ያልኩ አንዴ ይቅርታ ላቋርጥ፣ አንዴ ይቅርታ። ክፍሉ ዘዳግም 18 18 ላይ ያለው ስለ መወለድ መመሳሰል ነው ብለህ ለምን አልክ? ማን ነው እንደዛ ይፈታል? የሚያመሳስላቸው ነገር ስባል የሚያመሳስለው ነገር ምንድን ነው? አንተን የምመስልህ እንዳንተ ያለ ነገር ያስመስላል ማለት ነው። ሁኔታ ነው ያለው ማን ነው እያልኩ ያለው እንዴ? መውለድም ይሁን መተኛትም መብላትም ይሁን መጠጣት የሚያመሳስላቸው ነገርን ማውራት ግድ ነው። እሱም ነው ያለው ማን ነው? አሁን አንተ መመሳሰል ብለህ የምታመጣውን መመሳሰሎች እሱ እነዛ ናቸው ያለህ ማን ነው እኔ ጥያቄ። በዚህ አይመሳሰሉም ካልክ ደግሞ ውድቅ ማድረግ ትችላለህ በማስረጃ። ይሄው ባመጣሁት ማስረጃ ውድቅ አይመሳሰሉም ነው ጥያቄ። አይመሳሰሉም የምትል ከሆነ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከእናትና አባት ተወለዱ፣ ሙሴስ ከእናት አባት አልተወለደም። እሱ ነው መመሳሰል የተባለው እሱ ነው ያለህ ማን ነው እኔ እያልኩ ያለሁት እንዴ? መጥቶ እስክነገረኝ ነው እንዴ? አንተ ከአንተ የምመስልህ እንዳንተ ያለ ነቢይ ያስመሳለሁ ከተባለ መመሳሰል የሚያመሳስለውን ነገር ነው መናገር አለብኝ። እንዳንተ ያለ ነቢይ የሚለው መመሳሰል ሚስት ማግባትና የአወላለድ ሁኔታ ነው ያለህ ማን ነው ነው የእኔ ጥያቄ። እሱን እንድትፈታ ህግ የሰጠ ማን ነው? ለአንተ ህግ የሰጠ አንተ ማን ነው? እንደሱ ያለ ብለው መፍትሄ ሰጠ። ምን አንተ ነው አንተ መፍትሄ ያመጣኸው? አዎ ማን አመጣው? እኔ እኮ ከራሴ አልተናገርኩም። ከሐዋርያው ከጴጥሮስ ከመጽሐፍ ቅዱስ ጠቅሼ ነው ኢየሱስ እንደሆነ የተናገርኩት። እኔም ከራሴ አላወራው። እኔም እኮ አመጣሁልህ መጽሐፍ ላይ። እኔ እኮ የራሴም ፍላጎት ፈልጌ ሳይሆን የነገርኩ እንዳንተ አለ የምን እንዳንተ የምመስል ስል በምንድን ነው የምመሳሰለው የምለው ጥቅስ እያጣቀስኩልህ ከቁርአን ከመጽሐፍ ቅዱስ እየነገርኩ እኮ ነው። አልቀበለው እያልከኝ ነው። ፍርሃኔ ስማኝ፣ አልተረዳህም ወይም ጥያቄን እኔ አልኩ። አንተ እኮ መመሳሰል ያመጣሁን አላመጣህም አላልኩም። መመሳሰሎች አምጥተሃል። መመሳሰል አምጥተሃል እኮ አሁን። ያንን መመሳሰል ለምሳሌ ስለ ኢሳያስ ውሰድ። ኢሳያስ ሚስት አላገባም፣ አግብቷል። ኢሳያስ አባትና እናት የለውም አለው። ኢሳያስ አይሁዳዊ አይደለም ነው? በፊት የነበረው አይደለም? ከበፊት የነበረው አታንሳለኝ። ከሱ ኋላ ላለው ነው ትንቢቱ ተናግራለ። ከሙሴ በኋላ አይደለም? ኢሳያስ ከሙሴ በኋላ አይደለም? አዎ ከሙሴ በኋላ የተነሳ ነብይ ማን ነው ያገባ? እስከ ዛሬ ነብይነቱ ተረጋግጦለት የቆየ ማን ነው ያገባ? ንገረኝ። ኢሳያስ አግብቷል። ኢሳያስ ቤት ከኢየሱስ በኋላ ነው ተላከ። ኢሳያስ ከኢየሱስ በኋላ አይደለም ጉዳዩ። ሙሴ እኮ ያለው ከኔ በኋላ አለ እንጂ ከኢየሱስ በኋላ አላለም። አይደለም ከሙሴ በኋላ ነው የምልህ። ከሙሴ በኋላ እያልኩ ነው። ከሙሴ በኋላ ነው። ኢሳያስ እኮ ከሙሴ በኋላ ነው። ኢሳያስ ማይሆንበት ምክንያት ምንድን ነው? አንተ ያመጣህልኝን ነገሮች እንዳለ ኢሳያስ ላይ አሉ። ኢሳያስ አልተማረም። ኢሳያስ አልተማረም፣ ማንበብ አይችልም። ቆይ አልተማረም የሚል አለ? ሙሴ እኮ የተማረ ሰው ነው። ቃሉን በአፉ አደርጋለሁ አለ። ቃሉን በአፉ አደርጋለሁ አለ። ኖ ኦኬ፣ ኮንትራዲክሽን ስትጋጭ እዚህ ጋር የሚመሳሰል ካልክ ሙሐመድ መማር መጻፍና ማንበብ መቻል ነበረበት እንደ ሙሴ። ሙሴ የተማረ ማንበብ መጻፍ የሚችል ሰው ነው። አይደለም በእሱ አይመሳሰል አለ እኮ። ይህ ማለት እኮ አንድ አዳምጠኝ፣ አትሳሳት። ይህ ማለት እኮ እንዳንተ ያለ ነቢይ ያስነሳለሁ ሲባል ማጆሪቲው ነቢ መሐመድ ነው ወይስ ኢየሱስ ነው የምመስለው የምለውን እናነሳና መልሶ ደግሞ
እኔን መመስል ብቻ አይደለም ያለ ኮንቴክስት ውስጥ ወለታች ዝቅ አለና ቃልን በአፉ አደርጋለሁ የምለው ደግሞ አመጣ። ምክንያቱም ይሄን ቃልን አፉ ባደርጋለሁ ብል ሲጀምር ይሄን ባይመጣ ኑሮ እኔን መመስልን ካት እንዳንተ ያለውን አስነሳለሁ ብሎ ዝምል ነበር። ነገር ግን ሙሉ በሙሉ እሱን እንደማይመስል ሲያረጋግጥ መጻፉ ራሱ ወለታች ዝቅ አለና ቃልን በአፉ አደርጋለሁ አለ። የማይሰማኝ ካለ እኔ እበቀልለታለሁ አለ። አዎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምዕራፍ 15 ላይ ግዴድ አላህ ምን አለ? አላህ ሱብሓነሁ ወተዓላ እና እንደዛ አንቀበልም የሚለው እኛ ለነሱ በቂዎች ነን አንተ ዝም በል ነው አለው። ለኢየሱስ ክርስቶስስ ምን አለ? ኢየሱስ ክርስቶስ ዮሐንስ ወንጌል ላይ አባቴ ወይ የሚያደርጉትን አቁም ዝም በላቸው አለ። አይ አልተበቀለም ማለት ነው። ስለዚህ ማጆሪቲ ምን መሳተፍ ምንድነው የሚለውና የምቀጥለው ኮንቴክስቶችን አብረን እናያለን እንጂ አይ በዚህ ማይመሳሰልም እኮ አይደለም የምንም የሚያመሳሰላቸው ምንድነው ነው ለጠይቀሽ እዚህ ጋር አሁን አንተ እንደፈለግ መጽሐፍ ውስጥ ገብተህ ለምትፈልገው አረፍተ ነገር የምትፈልገውን ትርጉም ለምትፈልገው አረፍተ ነገር የምትፈልገውን ትርጉም እየሰጠህ ነው። መመሳሰል አለባቸው ካልክ ቆይ መመሳሰል አለባቸው ካልክ ብዙ ነገር አመሳሰልክና ልክ የመማርና የመጻፍ የማንበብ ጉዳይ ላይ ስትመጣ አይ ይሄ ደግሞ የማይመሳሰሉበት ጉዳይ ነው ቃሌን በአፉ አኖራለሁ አልክ። ያም ሆነ ይሄንን ሐሳብ ስንቋጭ ዘዳግም 18:18 ስለ ክርስቶስ መሆኑን ሐዋርያት ጠቅሰው በመጽሐፍ ቅዱስ ውስጥ ተናግረዋል። ስለ ኢየሱስ ነው አለቀ። ስለዚህ ስለ ኢየሱስ አለመሆኑን ማንም ሰው ከሐዋርያት በልጦ ከሐዋርያው ጴጥሮስ በልጦ ሊናገር አይችልም። ስለዚህ እኔ ጥያቄን በቶፒኩ ላይ በዛሬው ዲቤታችን ላይ ጥያቄ መጠየቅ እችላለሁ? ልጨርስና አንዴ ድል ስጠኝና ከዛ መጠየቅ ይችላል። የመጨረሻ አውራና እኔ መልሼ መልስ አልሰጥም ጥያቄም አልጠይቅም ወይ የራሴን ጥያቄዎች አነሳለሁ። እሺ ስለዚህ ኦኬ የምናገራችሁ ነገር እነግራችኋለሁ ብሏል። ቀደም ነግራችኋለሁ ነብዩ መሐመድ ሁሉንም መልእክት እንዳደረሰ ኢየሱስ ክርስቶስ ደግሞ ዮሐንስ ወንጌል 16:12 ላይ ሙሉ መናገር እንደማይችል ሌላ ነብይ በኋላ ስመጣ እንደምናገር ተናግሯልና ሌላኛው ቃልን የማይሰማ እኔ በቀልለታለሁ ብሏል። ቀደም እንዳልኳችሁ ኢየሱስ ክርስቶስ ደግሞ አባቴ የሚያደርጉትን አቁምና ይቅር በላቸው ብሏል። እግዚአብሔር አይበቀልም ማለት ነው ይቅር እንድለው ተጠይቋል። ነብዩ መሐመድ ግን አላህ ሱብሓነሁ ወተዓላ እኔ በቀልላቸዋለሁ ዝም በላቸው አንተ ብሏል። ሌላኛው መጨረሻ ላይ የሚያወራ ቀደም ማንታ አንስተ ነበር ስትገባ አውቄ ነው ዝም አልኩ እዚህ ቦታ ላይ ራሱ መጣል ብዬ ስለ ገይብ ወይ ደግሞ ስርሩቁ ነገር ማውራት ቀደም ምዕራፍ 30 ቁጥር 2-3 ያለውን አንስተ ነበርና ይህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሩቁ ነገር ምንድነው የሚለው መጽሐፍ ቅዱስ ራሱ መጨረሻ ላይ እንትን የሚለው ያ ሰውዬ ነብይ መሆኑን ትክክለኛ ምታ ከሆነ አለ ነብዩ በእግዚአብሔር ስም የተናገረው ወይ ደግሞ በተናገረ ጊዜ የተናገረው ነገር ባይሆን ባይመጣ ያ ነገር እግዚአብሔር ያልተናገረ ነው አለ። አንተም እንደተናገርኩ መጀመሪያ ልብ በልልኝ እዚህ ወደ አንተው የመጣው ስለሆነ ነብዩ በድፍረት ተናግሮታልና እርሱ አትፍራው ማለት ተስማማን። ስለዚህ ነብይ የተናገረው ነገር ትክክል ከሆነ ምንድነው የሚሆነው? ያ ነብይ ትክክል ነው ማለት ነው። ስለዚህ አንተ ቀደም ምንድነው አልከ ሱረቱ ሩም ምዕራፍ 30 ቁጥር 2-3 ላይ ያለው አሊፍ ላምን ጉልበት ሩም የምለው ላይ ጉልበት ሩም ያ ሮሞችን ሮማኖች ተሸንፈዋል من بعد غلبهم سيغلبون كغزي በኋላ ደሞ ከግዜ አመታቶች በኋላ ያሸንፋለው የሚለው አይ አላሸነፈም ኡሸት ነው ብለ ተናገርከ። ነገር ግን አሸንፎታል። ይሄን ከፈለግ ሐዲስ ትርሚዚ 3193 ላይ ሄደ ብትመለከት አንብብልኝ ካልክ ግዜ ካለ አነብላለሁ ግዜ ከሰጠኝ ካልሰጠኝ ግን አልፋለሁኝ አሁን አንተ ያለ አነብላለሁ ማለት ነው። ተሰጠኛለህ ግዜ ትርሚዚ ስንት? አው ሰጣለሁ ትርሚዚ። እሺ የሐሳባን ቦታ አንብብ ግዜ ለመቆጠብ ምን አልከኝ? እሺ የሐሳባን ቦታ ወደ ታች ልሄድና ላምብ ትርሚዚ ቁጥሩን ንገረኝ። ቁጥር 3193 እሺ አንብብ። ኦኬ እንዲገባ ከየት ነው ማነሳለ? ምን አለ ነብዩ መሐመድ ይሄን ተናግሮ ነገሩ ለአምስት አመታት ሳይከሰት ቆየና ከዛ በኋላ ይሄ ነገር እኮ አልተከሰተም ብሎ ሄዶ ሲናገሩ ፈለም የዛር ፈዘከራ ذلك للنبي صلى الله عليه وسلم ይሄ ነገር አልተከሰተም ብሎ ነብዩ መሐመድ صلى الله عليه وسلم ሄዶ ነገሩት فقال ነብዩ መሐመድ ምን ያለ ምን አልከ? አሁንስ አሁንስ ሰማን? እሺ ሜጋም ሰላድን እንትና ይያለ ነው በቻልክ እንትን ወደ ኔትወርክ እንትን በል አዛን ቆይቷል ካለ ልቀጥል። እሺ ቀጥል።
መቶ ዘጠና ስንት እሺ ነበር ያልከኝ? 3193 ነው አልኩኝ። ኦኬ 3193። ክታወጣ ልጠብቅህ ወይስ ልቀጥል? ቆይ 3193 ጠብቀኝ አንዴ። ኦኬ 3193 193 ኦኬ። እሺ ቀጥል ቀጥል፣ የሰማውን እሺ፣ አዲሱን ከፍተሃል? አዎ። ከመጀመሪያ ልጀምር ወይስ ከመካከል? የቱ ጋር ነው ሀሳቤ ያለው? ከሀሳብ ጋር ዝም ብለህ አንብብ። ሐሳቡ እሺ፣ ሐሳቡ ወደ ታች ስላለ ምንድን ነው ምሎ ፈቃሉ አጅአል በይነና ወበይነኩም አጀለን ፈኢነ ዘህረና ካነ ለና ከዛሊከ ወከዛ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ፊ ብድዕ ስኒን የምለው ቁርአን፣ ብድዕ ስኒን ማለት ከሶስት እስከ ዘጠኝ መጥቷል አለው ተመልሶ። ያ ጀማ ኦኬ መጥቻለሁ። በጣም አሁን ይቅርታ መጥቷል። ከስራ ቦታ ይኸው ተደውሎብኝ ነው። ኔትወርኬ ደግሞ እዚህ ስልክ ላይ ስላለ ዋይፋይ ከዚህ እየተጠቀምኩ ነው ዘጋብኝ። በጣም ይቅርታ። ይሰማል ድምፅ? ሄሎ። ኦኬ እኔ እኮ እኛ ይሰማኛል። አይሰማህም? ገብቷል ፍርሃን። ኧረ ይሰማኛል። ከቅድም ጀምሮ እየጨውኩ ነው። ሁለቱም ይሰማል እያሉ እኮ ነው ተመ እኔ ጋር ያሉ ሰዎችም አይሰማም፣ የእሱ ድምፅ ይቆራረጣል ይቆራረጣል እያሉኝ ነው። እኔም እየተቆራረጠብኝ ነበር፣ ለዛ ነው። አላቅም ከኔ እኮ በደንብ ይሰማል እያሉ ነው። ለማንኛውም እቺን ሀሳብ እንጨርስና አንድ ጥያቄ ልቀበልህና እወጣለሁ። ከስራ ቦታ ተደውሎብኝ ነው ይሄ ሁሉ ችግር አመጣ። ውጣ ብሎኝ ነው። ኦኬ ያው እዚህ ሀገር ውጣ ስሉ እንደ ወታደር ነው መውጣት ነው። ምንም ማድረግ አይቻልም። ስራ ነው ወጣ ነው። ተዘጋጅተን ነው የምንቀመጠው። እና ሀሳቡን ይሄ እሺ፣ ልጨርስልና አንድ ጥያቄ ትጠይቀኛለህ፣ እድል እሰጣለሁ። አልሰገርኩም ራሱ። ችግር የለም ችግር የለም። ኧረ ኦኬ ወደ ለጊዜ ልንወያይ ይችላለን። ወደዚህ ችንት እንሄድና ምንድን ነው የምለው፣ ቅድም ያልኩት ስለ ትንቢት የተናገረው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይጨርስና፣ ነቢ መሐመድ ብድዕ ስንን ውስጥ ነው ማለትም ከሶስት እስከ ዘጠኝ ያለ ነው ብድዕ ስንን ዑለማዎች የፈሰሩት እና ያሸንፋሉ ብሎ ስሉ ሰዎቹ እስከ አምስት ዓመት እንትን አላለም ነበር። ቁረይሾች ማለትም ሰሃባዎች ሮማኖችን ነበር የሚደግፉት፣ ምክንያቱም አህለል ክታቦች ስለነበሩ። እነዛ ደግሞ ወሰነኞች ስለነበሩ ፈረሳውያኖችን እንትን አይሉም ነበር፣ አይደግፉም። እና መጥቶ ሲጠይቁት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ገና እኮ ነው ጊዜው አጠብቁም እንዴ ምናምን ብሎ አሉት። ከዛ በኋላ ምንድን ነው እንዲህ አሉ፣ ፈጃአለ ጀል ኸምስ ስኒነ ፈለም የዝሀር ፈዘከረ ዛሊከ ሊነቢይ ሰለላሁ ዐለይሂ ወሰለም፣ ሄዶ ስነገራቸው አላ ጃአልትሁ ኢላ ዱነ፣ ከዛ ውጭ አታደርጉም እንዴ ብጦይ ማለት ይህ ብቻ አይደለም እንደማለት ነው እዚች ጋር። ከዛ በኋላ ቃለ አራሁ ልአሽር፣ ወደ አስር ዓመት ስጠጋ ቃለ ሰዒድ ወልቢጥዑ ማ ዱነ ልአሸሩ፣ ብጥዕ ማለት ከአስር በታች ያለ ነው እስከ አስር ያለ ነው አለ። ማነው ሰዒዱን ነው የምለው። ከዛ በኋላ ቃለ ሱመ ዛህረት፣ ከዛ በኋላ አሸነፉ እነዛ ሮሞች ይላል። ከዛ ነው ይህ ቁርአን ያመጣው። የፍረሑ ልሙእሚኑነ ቢነስሪላህ፣ ሙእሚኖቹ ደስ ላቸዋል፣ እንዲሁም ደግሞ ቢነስሪላህ፣ በአላህ ስብሓነሁ ወተዓላ እገዛ ደስ ላቸዋል የምለውና ከዛ አሊፍ ላሚን ጉሊበት ሩም ሩሞችን አሸንፋለች የምለውን ሀዲስ እዚ ጋር አስቀመጡ። ወደ መጨረሻ ላይ ሂዶ ምንድን ነው አለ፣ ቃለ ሱፊያኑ ሰሚዕቱ፣ ሱፊያን የሚባለው ሰማ አለ። ምን ሰማ? አነሁም ዛሃሩ እነሱ እንዳሸነፉ ሰማውት አለ። አሌህም ዮመ በድሪን በበድር ቀን እዛም ሩሞች ፈረሳውያኖች እንዳሸነፉ ሰማውኝ አለ። የተፈለገው ቃል እዚች ጋር ስለሆነ እዚች ጋር ላሳጥርና ምንድነው፣ ስለዚህ ያ ምንድነው ገይቡ ወይ ደግሞ ትንቢት የተናገረው ሙሴ ቅድም ያለ ያ ነቢይ የተናገረው ትንቢት የምከሰት ከሆነ ያ ነቢይ ትክክል ነው አለ። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያን ትንቢት ተናግሮ ነበር፣ እንዲሁም ደግሞ ተከስቷል። ይሄ ብቻ አይደለ፣ ቆስጣንጥንያ የሚባል አለ። ጊዜ ስለሌለ እንግዲህ ወደዛ አልገባም፣ ይሻላል፣ ሌላ ጊዜ ልንወያይ እንችላለን። ጥያቄ ካለ አንተ ጠይቅና መልሼልህ ልውጣ። እሺ፣ አሁን አንተ ያነበብከው ላይም ሀዲስ እንግዲህ ሮማውያን መቼ ነው ያሸነፉት የሚለውን ዓመተ ምሕረቱን ካልኩሌት እያደረግን ስናይ ነው ሱረቱ ሩም የወረደበትንም ጊዜ፣ ሲቀጥል ደግሞ ሮማውያን መቼ መቼ እንዳሸነፉ የአጠበሪ መጽሐፍ ላይ ያለ ጊዜ ስላለቀብን እሱን በደንብ ዛሬ ማየት አልቻልንም። በሚገባ ያብራረዋል። ከ14 ዓመት በኋላ ነው ሮማውያን
ፐርዣዎችን ያሸነፉት እሱን እንትን እንላለን። ሲቀጥል ደግሞ አሁን አንተ ይሄንን ሀሳብ አምጥተህ ከሙሴ ሀሳብ ጋር ለማገናኘት ሞክራል። ነገር ግን አሁንም ፈርሃን ልብ ብለህ የሙሴን ክፍል መተርጎም ነቢዩ ያለብህ እውነተኛ መሆኑን ያረጋግጠን ነው የተናገረው። ይከሰታል፣ ስለ አመቱ እመጣበታል ሌላ ጊዜ። እሱ አመቱ 10 ነው 15 ነው ሆኑም፣ ግን የተናገረው ተፈጽሟል ወይስ እሺ፣ አልተፈጸመም? አሁን ይሄንን ክፍል ሱረቱ ሩም እንዴት እንደሚሆን አመቱን ካልኩሌት ያደረግን ምናልባት ሌላ ጊዜ መነጋገር እንችላለን። ብቻ ከዘጠኝ ግን ተፈጽሟል ከሶስት ወይ አልተፈጸመም? ይሄን ብቻ ንገረኝና አልተፈጸመም ወደ አልተፈጸመም አልተፈጸመም ታደርገው ነው አልተፈጸመም። ቆይ ይሄውልህ፣ እንዴት መሰለ እሱ ይፈጸማል ካለበት ሰዓት ውጭ ሆኖ ነው የተፈጸመው። ሮማውያንና ፐርዣውያን እርስ በርስ ሲዋጉ መቼም ወይ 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 ይፈጸም መቼም ይፈጸም ግን ተፈጽሟል አይደለ? ልጨርስ። ይሄውልህ እርስ በርስ ሲዋጉ አንዱ አንዱን ሲያሸንፍ አንዱ አንዱን ሲያሸንፍ የከረሙ አገራት ናቸው እርስ በርስ እንትን ሲሉ። ሙሐመድ ግን አላህ ምንድን ያለው በቅርብ ጊዜ ውስጥ ያሸንፋሉ ነው ያለው። ይሄ ቅርብ ጊዜ ከሶስት እስከ ዘጠኝ ያለ አመት ነው። ትንሳኤም ነገር ከጊዜ እኮ ቅርብ ጊዜ እኮ ነው የምለው አላህ ሱብሓነሁ ወተዓላ በቁርአኑ ትንሳኤ ዕለት ራሱ ቅርብ ጊዜ ነው የምለው። ለምን? በሱ እይታ ቅርብ ነው ስለ ችግሩ ቅርብ ጊዜ የተባለውን ሙፈሲሮቹ የፈቱት ከሶስት እስከ ዘጠኝ ዓመት ባለ ጊዜ መካከል ነው ብሎ ነው የፈቱት። ግን ነገር ግን ያም ሮማውያን ይሁን ይሄ ግን ያሸነፉት ተፈጽሟል ወይ አልተፈጸመም ነው ጥያቄ። ይሄ ኖሮ ብቻ አይደለም ፍርሃን እና አንተ ፍርሃን እኔ አልተፈጸመም። ትንቢት አለኝ ፍርሃን እኔ ለአንተ ትንቢት አለኝ። በሁለት ዓመት ውስጥ አሜሪካን ትሄዳለህ ብዬ ትንቢት ብናገር አንተ ከአምስት ዓመት በኋላ ብትሄድ የእኔ ትንቢት አይደለም አንተን የወሰደህ። እኔ ሐሰተኛ ነብይ ነኝ። ያ አንድ ነገር ልንገርህ፣ በነገራችን ላይ ይህን ሙፈስሮች ያስቀመጡት እኮ የራሳቸውን ሀሳብ ነው፣ የቋንቋ ፍቺ ነው ያስቀመጡት እንጂ ማለት እኮ ከሶስት እስከ ዘጠኝ ይባላል ብሎ እንጂ። ስለዚህ አሁን ደግሞ አዳምጥ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ሙፈስር ማለትን ስጀምር ምንድን ነው? አሁን እኮ የመጽሐፍ ቅዱስን አልሚስኪን የሚባሉትን ትርጉም ያስቀመጡትን መጽሐፍ ቅዱስ ላመጣልህ እችላለሁ አሁን እዚህ ላይ ግን ምን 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 እነሱ የሚያስቀምጡት ያ ማለት የቋንቋ ደረጃ በቋንቋ ደረጃ በማህበራዊ ቋንቋ ይህ ነገር እንዴት ይታያል የሚለው ነው የሚያስቀምጡት። ያ ማለት እኮ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በትክክለኛ 3 ዓመት ወይ 9 ዓመት ወይ 6 ዓመት ብሏል አይደለም፣ ብዙ ስኒን ነው ያሉት። ብቻ እዚህ ጋር የሚፈለገው ነገር ምንድን ነው? ያ ትንቢት ተፈጽሟል አልተፈጸመም? ምን አልከኝ? ተፈጽሟል አልተፈጸመም ሳይሆን በተባለለት ጊዜ ውስጥ በቅርብ ጊዜ ውስጥ ተፈጽሟል አልተፈጸመም ነው ጉዳዩ። እኔ እንዳልኩ እሺ፣ ነው ተፈጽሟል ሁለት አይደለ? ግን ዓመት ይሄ ውስጥ ብቻ መነኝና አሜሪካን ትሄዳለህ ብዬ እሺ፣ ተፈጽሟል አይደለ? ትንቢቱ ከተባለበት ጊዜ መፈጸሙ አይገርምም። ነገር ግን ሐሰተኛ ነቢይ ነው፣ ሐሰተኛ በቃ ትንቢት ነው የተነገረው። ይሄን እንኳን አመንከኝ፣ ጥያቄን ጠይቅና አንድ ሁለት ደቂቃ ውስጥ መመለስ ከቻልኩ መልሼልህ እሄዳለሁ። አንድ ድል ስጥ። እሺ፣ የእኔ ጥያቄ አላህ ሰይጣንን ሲረግመው ድምፁ ወደ ደወል ድምፅ ተቀይሯል። የደወል ድምፅ ሁሉ ደግሞ የሰይጣን ድምፅ ነው ይላል ሐዲሳቱም ተፍሲሮቹም። ወደ ሙሐመድ ደግሞ ሲመጣ የነበረው መገለጥ ይዞለት ይመጣ የነበረው በደወል ድምፅ ነበር ሲመጣልኝ የነበረው አለ። ለምን እና ችግሩ ምንድን ነው ታዲያ? የሰይጣን ነበር መገለጥ ሲያመጣለት የነበረው ማለት እኮ ነው። እንደ ሰይጣን ድምፅ ማለት ሰይጣን ማለት ነው። ታዲያ ሰይጣን ነዋ፣ የደወል ድምፅ ሁሉ የሰይጣን ነው፣ የዛ የሰይጣን አካል ነው ተባለ። ወደ ሙሐመድ ሲመጣ የነበረው ደግሞ ጥያቄን በደንብ መልስልኝ። እንደ ሰይጣን ድምፅ ተሰማኝ ማለት ሰይጣን ነው ማለት ነው ወይ ነው ጥያቄ? አው ነው። ለምን በለኝ። ነው አው ለምን በለኝ። በቃ ነው ካለ እኔ በቃ ልጨርስልህ መልስ ሰጥቼ። ለምን በለኝ ለምን በለኝ። አይ እኔ አይደለሁም ያልኩት፣ ነው እሺ ያልኩት እኔ ሳልሆን ኢብን ከሲር ነው። አላህ ሰይጣንን በረገመ ጊዜ ድምፁ ወደ ደወል ድምፅ ከተቀየረ በኋላ ከዛች ቀን ጀምሮ እስከ ትንሣኤ ቀን ድረስ ማንኛውም የደወል ድምፅ የዚያው የሰይጣን ድምፅ ነው የሚለው። ስለዚህ የደወል ድምፅ ከተሰማ የሰይጣን ድምፅ ነው ማለት ነው። ስለዚህ እንደ ሰይጣን ስል ድምፅ ማለት የሰይጣን ድምፅ ነው ማለት ነው ነው ጥያቄ። እኔ ይህ ልጅ እንደ መሐመድ ነው ማለት መሐመድ ነው ማለት ነው ወይ ነው? ይህን ጥያቄ መልስልኝ። እንደ ሳይሆን የሙሐመድን ድምፅ ይዞ መጣ። አንተ የእኔን ድምፅ ብትሰማ እኔ እያወራው ነው ማለት ነው። አይደለም ጥያቄ ነው። የደወል ይኸውልህ ፈርሃን በደንብ ስማኝ። ለሙሐመድ መገለጥ የሚያመጣለት የደወል ድምፅ የነበረው አካል ነው ነው ሙሐመድ ያለው። ኦኬ፣ ለሙሐመድ በምን አይነት መልክ ነው የሚመጣልህ መገለጥ ሲለው በደወል ድምፅ፣ አንዳንድ ጊዜ በደወል ድምፅ እንደ ደወል ምጽ ነው ያለ። እንደ ነው የምለው ላይክ ነው የምለው፣ እንግሊዘኛ ላይ የለም። እኔ አይቻለሁ፣ ከፈለግ ቀርብኛውን አውጥቼ ማንበብ እችላለሁ። እሺ አሁን ምን እሺ ምን ነው የሚለው? እንደ ደውል ድምፅ ነው የምለው። ገባኝ እኮ እንደ ደወል ድምፅ፣ ያው እኮ ነው የደወል ድምፅ እኮ ነው። እንደ ደውል ድምፅ ማለት ማለሽ 5 ደቂቃ
هو التسلنة. ها؟ اه اذا رد بس ان شاء الله خلاص انا اخلصها. ايش اقرطه من الكينيا؟ ይሄውልህ ፍርሃን አሁን ድምፁን እንደ ደወል ድምፅ ነው ብለህ ማለት ነገሩን በጣም ሌላም ልታደርግ የምትሞክረው ነገር አይሰራም። ምክንያቱም ኢብን ከሲር ላይ የትኛውም የደወል ድምፅ ነው ገብቷል። እኔ ላንተ የደወል ድምፅ የሚመስል አሁን እዚህ ብከፍትልህ ትሰማዋለህ፣ የደወል ድምፅ ነው። እንደ ደወል ድምፅ ቢመጣም የደወል ድምፅ ቢሆንም ራሱ ከሰይጣን ነው ነው ባጭሩ። ሲጀመር መልአክ መልአክ ጥያቄ ቆይ በሞላ ድምጽ ስንት የሞላ ድምጽ ያለ እንደ ደወል ድምጽ የሚያመጣው ምክንያት ምንድነው? መልአኩን ሰይጣን ካልሆነ በቀር ሲቀጥል እናንተ ደወልም አትፈልጉም፣ የደወልም ድምጽ አትፈልጉም። ጅብሪል ግን ወደ መሐመድ ሲመጣ በደወል ድምጽ ነበር ሲመጣለት የነበረው። የለም በደወል ድምጽ አይልም፣ እንደ ደወል ድምጽ ነው የምለው። አትሳሳት፣ አሁንም አስተካክላለሁ፣ አርማለሁ። እንደ ደወል ድምጽ እንደ ምንድነው ለውጡ? እሺ እንደ ደውል ምልጽ ማለት ኢየሱስን ይመስላል እንጂ ራሱ ነው ማለት አይደለም። ለዚህ ደግሞ አንድ ጥያቄ ጠይቃለሁ፣ ራሱ መልስ ሆንልሃል ከባይብል ማለት ነው። ማቴዎስ ምዕራፍ 3 ቁጥር 16 ላይ ያለው ኢየሱስ ክርስቶስ ተጠምቆ ሲወጣ ልክ እንደ እርግብ መጥቶ መንፈስ እሱ ላይ ተቀመጠ ይላል። ስለዚህ እዚች ጋር የተቀመጠው ኢየሱስ ላይ መንፈስ ሳይሆን እርግብ ነው ማለት ነው። መልስልኝ። ምን አልከኝ? ኢየሱስ ክርስቶስ ከውሃ ተጠምቆ ሲወጣ ማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስ ተጠምቆ ሲወጣ መንፈስ ቅዱስ እንደ እርግም መጥቶ እሱ ላይ አረፈ ይላል። ስለዚህ ኢየሱስ ላይ ያረፈው እርግብ እንጂ መንፈስ ቅዱስ አይደለም። እሺ አሁን ለዚህ ልመልስልህ። አሁን የማይገናኝ ነገር ነው ያመጣኸው። እንደ የሚል ቃል ስላለበት አስረዳህ ነው ለምን እንደማይገናኝ። እንደ የሚነበት መንፈስ ቅዱስ እንደ እርግብ ሄዳል። ድምፅ አይሰማም። አይ ቆይ፣ አዎ በቃ አሁን እሱ ገብቷል። ቆይ አንዴ መልሱ ልስማና ሰግዳለሁ። እሺ መጣል። መጥቻለሁ። አዎ መጣል። እሺ ይቅርታ፣ ፈጠን በል። እሺ እሺ እሺ። አሁን እኔንም እያስቸገረኝ ነው። እንግዲህ 10 ጊዜ ይሆናል ወጥቼ የገባሁት። ኤኒዌይስ መንፈስ ቅዱስ እንደ እርግብ በክርስቶስ ላይ ወረደ የሚለውና እንደ ደወል ድምጽ በሚመስል ድምጽ ያናገረኝ ነበረ የሚለው የማይገናኝበት የመጀመሪያው ምክንያት ምን መሰለ? መልአኩ አስተካክል፣ ቆይ ሐዲሱን አስተካክል፣ ሐዲሱን አስተካክል። ካለፈው ብዙ ታበላሻለ። እንደ ደውል በደውል ድምጽ አናገረኝ የምላለ እዛ ላይ እንደ አው ቆይ እንትን ልበል። ይሄው እንደዚህ ነው የሚለው፣ አስተካክል። The angels sometimes come to me with a voice which resembles the sounds of the ringing bell. አይደለም የሚለው የደወል ድምጽ በሚመስል ድምጽ ይመጣ ነበር። ይመጣ ነበር። አዎ አዎ፣ አይደለ? ስለዚህ የደወል ድምጽ በሚመስል ድምጽ ይመጣ ነበር ሲል፣ ለምሳሌ የኔን የስልክ ጥሪ የሚል ይካልኩ ራሱ ጥሪ ነው። ሆኖ ሌላ ካል ነገር ግን የኔን ጥሪ ይመስላል ነው ነገሩ። ጥሪው አንተን ጥሪ ነው ማለት ነው። ግን ጥሪው አይደለም አይደለ? ጥሪው ራሱ እኮ ነው የኔን የሚመስል ጥሪ እየጠራ ነው። እንዴ ጥሪው ራሱ አይደለም ይመስላል ነው። አሁን ለምሳሌ አንድ ሰው እንደኔ የኔ ድምጽ መስሎ ቢሰማ እንዴ የሱ ድምጽ አይመስልም አልክ እንጂ እኔ ፈርሃን አይደለም የኔ ድምጽ አይደለም አይመስልም ወይ ያልክ እኮ ነው። እንደሱ ድምጽ አይደለም ትላለህ። ዘፋኞቹ እንኳን ሲዘፍኑ ለምሳሌ ዘፈናቸውን የአንዱን አንዱን አስመስሎ ይዘፍናል አይደለ? እንዴ የሱን ድምጽ አይመስልም ወይ ያልክ ያ ማለት የዘፋኙ እዛኛው ዘፋኙ ድምፅ አይደለም ማለት ነው። እኔ አሁን የቴዲን ድምፅ አስመስሌ ዘፍናለሁ ብል የቴዲን ድምፅ ነው ማለት አይደለም፣ አስመሰልኩ ማለት ነው። ስለዚህ እኔ የቴዲን ድምፅ አይደለሁም ማለት ነው። እሺ ኦሪጂናል እሱ አይደለም። ይሄው እንዴት መሰለ፣ እንዴት መሰለ፣ ችግሩ ሙፈሲሮቹ ምን አሉ? አንድ ጊዜ ቆይ ጠብቀኝ፣ አንድ ጊዜ ታገሰኝ። ሙፈሲሮቹ አይደለ የጠየቅኩ፣ መልስልኝ ፕሊስ። ማይክን ዘግተሃል ነው ልነግርህ ነው። ምን መሰለ አሁን ኢብን ከሲር ሲል ምን አለ? ማንኛውም የደወል ድምጽ ድምጽ ነው ነው ያለው። ምሳሌ እኔ እጄ ላይ ያለ ደወል ድምጽ ባሰማ የሰይጣን ድምጽ ነው ነው እያለ ያለው። እኔ አሁንም ወደዛ አልመጣሁም። መጀመሪያ የጠቀስከው ሐዲስን ጨርሰውና እኔ የምልህ ያለሁት ረሱል ሰለላሁ ዐለይሂ ወሰለም
ጅብሪል ስለነሱ ያወራን ስለሆነ ነው። ጅብሪል ወደ እኔ ስመጣ ልክ እንደ ደውል ድምጽ ነው ብሎ ያሉት ያ ደውል ድምጽ የሸይጣን ድምጽ ነው ወይ ነው ያልኳለሁት ወይስ እንደሱ ይመስላል ነው የኔ ጥያቄ። አለ ወገኔ፣ እንደዚህ እንግዲህ ሰዓት እየሄደብኝ ነው። እውነት ወላሂ ሰላት አሰገድኩም። ከአላህ ሱብሓነሁ ወተዓላ ሰላት የበለጠ ደግሞ የለም። 10 ሰዓት እየገባብኝ ነው። ለማንኛውም እኔ እዚህ ላይ መብራራ ልሰጣችሁና እገባለሁ። ሌላ ጊዜ ሀሳብ ካለ ራሱ እንትን ይለኛል ማለት ነው። ግን ተመልሶ መጥቷል። ስተጠራ አድርገው ካስቀመጠልኝ ፕሊስ። በሰላም እንለያያለን። ይሰማል? ይሰማኛል። አሁን ኔትወርክ ፕሊስ። በሰላም እንለያይ፣ ጨርሰን እንውጣ። ድንገት ሌላ ተመልካቾችን ሌላ ሀሳብ እንዳይገባቸው ውስጡ አንዳንዴ እኔም ኔትወርክ ቢያስቸግረኝ ፈርቶ ነው ልሉ ይችላሉ። አንተም እንደዛ ልሉ ስለሚችሉ በሰላም እንድንለያይ ጠራ አደርገ ጨርስና እንለያይ። እሺ፣ ለመጨረሻ የማወራው ነገር ምንድን ነው? ኢብን ከቲር ምን አለ? ኢብን ከቲር ሲል ከዚያች ቀን አላህ ኢብሊስን ከረገመባት ከዚያች ቀን ጀምሮ የትኛውም ነው የትኛውም የደወል ድምፅ የዚያው የሰይጣን ድምፅ ነው ነው ያለው። ማንም ይበል ማንም ግን የደወል ድምጽ ከሆነ ለምሳሌ ለምሳሌ እኮ ያ ማለት ደወል እኔ ደወል ብለው ሰይጣን አፍቶ መጥቶ አጠገብ ያለውም ያንን ድምጽ ከደወል ነው ያ ድምጽ የወጣው። ከደወል ውስጥ የወጣ ድምጽ ቢሆን ሪንግ ቤል ማለት ምንድን ነው? ግን እንደው እንግሊዘኛ ካንተ በላይ አላውቅም። ሪንግ ቤል ማለት ምን ማለት ነው? የደወል ድምጽ ነው። ደወል ሲደወል ያለ ድምጽ። አዎ፣ ድንገት እንደ ቤተ ክርስቲያን ምናምን ሲደወል ነው አይደለ? ወይ ትምህርት ቤት ምናምን የትም ሲደወል ቤቴ ውስጥ ለምሳሌ በሰዎች እኮ ከብቶች እንዳይጠፉባቸው ደወል አንገታቸው ላይ ያደርጋሉ። ያ የደወል ድምፅ አለው። አዎ ነው። ስለዚህ ያም የደወል ድምፅ ጨምሮ የትኛውም የደወል ድምፅ ከደወል ውስጥ ሲወጣ የሰይጣን ነው አለ። ስለዚህ አሁን ሐዲሱ ላይ ቅድም የጠቀስከው ቡኻሪ ላይ እንደ ደውል ድምፅ ነው አልወስ ድምፁ ነው ያሉህ ነው ጥያቄ። እንደህ ነው ከሆነ እንደሱ ማለት የእሱ የሸይጣን ድምፅ ነው ማለት ነው ወይ ነው ጥያቄ። እሺ ወጥተሃል፣ እንግዲህ ምንም ማድረግ አልችልም። አሁንም አይሰማም መሰለኝ። ብመጣ እንግዲህ እንለያያለን። እኔ ማብራራ ሰጥቼ ልውጣ። ተመልሶ ብመጣ ሌላ ጊዜ እንመለሳለን ብለን እንትን እላለን። ወንድሞቼ አንድ ነገር ልንገራችሁ። ሰሒህ ሙስሊም ላይ ቡኻሪ ላይ አፎን ረሱ ሰለላሁ ዐለይሂ ወሰለም ራእይ እንዴት ሆኖ ነው ወደ አንተ ስመጣ ብሎ ስጠየቁ አንዳንድ ጅብሪል ስመጣ እንደ ደውል ድምፅ ሆኖ ይመጣል ብሎ አሉ። እንደ ማለት እሱ ራሱ ነው ማለት አይደለም። ለምሳሌ አንድ ሰው እንደ እከሌ ይሆናል ያለን። ይሰማል? ይሰማኛል። አሁን ኔትወርክ በሰላም እንድንለያይ ጨርሰን እንውጣ። ድንገት ሌላ ተመልካቾችን ሌላ ሀሳብ እንዳይገባቸው ውስጡ አንዳንዴ እኔም ኔትወርክ ቢያስቸግረኝ ፈርቶ ነው ልሉ ይችላሉ። አንተም እንደዛ ልሉ ስለሚችሉ በሰላም እንድንለያይ ጠራ አድርገህ ጨርሰና እንለያይ። እሺ፣ ለመጨረሻ የማወራው ነገር ምንድን ነው? ኢብን ከቲር ምን አለ? ኢብን ከቲር ሲል ከዚያች ቀን አላህ ኢብሊስን ከረገመባት ከዚያች ቀን ጀምሮ የትኛውም ነው የትኛውም የደወል ድምፅ የዚያው የሰይጣን ድምፅ ነው ነው ያለው። ማንም ይበል ማንም ግን የደወል ድምፅ ከሆነ ለምሳሌ ለምሳሌ እኮ ያ ማለት ደወል እኔ ደወል ብለው ሰይጣን ነው ሰይጣን አፍቶ መጥቶ አጠገብ ያለውም ያንን ድምፅ ከደወል ነው ያ ድምፅ የወጣው። ከደወል ውስጥ የወጣ ድምጽ ቢሆን ሪንግ ቤል ማለት ምንድን ነው? ግን እንደው እንግሊዘኛ ካንተ በላይ አላውቅም። ሪንግ ቤል ማለት ምን ማለት ነው? የደወል ድምጽ ነው። ደወል ሲደወል ያለ ድምጽ። አዎ፣ ድንገት እንደ ቤተ ክርስቲያን ምናምን ሲደወል ነው አይደለ? ወይ ትምህርት ቤት ምናምን የትም ሲደወል ቤቴ ውስጥ ለምሳሌ በሰዎች እኮ ከብቶች እንዳይጠፉባቸው ደወል አንገታቸው ላይ ያደርጋሉ። ያ የደወል ድምጽ አለው። አዎ ነው። ስለዚህ ያም የደወል ድምጽ ጨምሮ የትኛውም የደወል ድምጽ ከደወል ውስጥ ሲወጣ የሰይጣን ነው አለ። ስለዚህ አሁን ሐዲሱ ላይ ቅድም የጠቀስከው ቡኻሪ ላይ እንደ ደውል ድምፅ ነው አልወስ ድምፁ ነው ያሉህ ነው ጥያቄ። እንደህ ነው ከሆነ እንደሱ ማለት የእሱ የሸይጣን ድምፅ ነው ማለት ነው ወይ ነው ጥያቄ። እሺ ወጥተሃል፣ እንግዲህ ምንም ማድረግ አልችልም። አሁንም አይሰማም መሰለኝ። ብመጣ እንግዲህ እንለያያለን። እኔ ማብራራ ሰጥቼ ልውጣ። ተመልሶ ብመጣ ሌላ ጊዜ እንመለሳለን ብለን እንትን እላለን። ወንድሞቼ
አንድ ነገር ልንገራችሁ። ሰሒህ ሙስሊም ላይ ቡኻሪ ላይ አፎን ረሱ ሰለላሁ ዐለይሂ ወሰለም ራእይ እንዴት ሆኖ ነው ወደ አንተ ስመጣ ብሎ ስጠየቁ አንዳንድ ጅብሪል ስመጣ እንደ ደውል ድምፅ ሆኖ ይመጣል ብሎ አሉ። እንደ ማለት እሱ ራሱ ነው ማለት አይደለም። ለምሳሌ አንድ ሰው እንደ እክሌ ይሆናል ማለት እክሌ ራሱ ነው ማለት አይደለም። እክሌ ማለቱ አይደለም፣ ያስመስላል እንጂ ወይ መሰለ ነው እንጂ። ስለዚህ ለምሳሌ አንድ ወረቀት እዚህ ላይ የሆነ ሞባይል መስሎ የሆነ ወረቀት ብቀመጥ ወረቀቱ እንደ ሞባይል ነው ብባል ወረቀቱ ሞባይል ነው ማለት አይደለም፣ ይመስላል ነው እንጂ። ወይ አቀማመጡ ሊሆን ይችላል፣ ወይ ብረት ሊሆን ይችላል፣ በሆነ ነገር ይመስላል። ግን እንደ ደውል ምስጥ ነው ስልክ እንደ ደውል ድምፅ ነው ሲባል እንደ ነው እንጂ ራሱ የሸይጣን ድምፅ ነው ማለት አይደለም። ለዚህ ነው ማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስ ተጠምቆ ሲወጣ መንፈስ ቅዱስ እንደ እርግብ እሱ ላይ አረፈ ይችላል። ስለዚህ እንደ ማለት ራሱ ነው ማለት ከሆነ ኢየሱስ ክርስቶስ መንፈስ መጥቶ እሱ ላይ አላረፈ፣ እሱ ላይ ያረፈ እርግብ ነው ማለት ነው። ለምን እንደ ማለት ጨፍልቆ አንድ ላይ ራሱ ነው ማለት የሚያስብል ከሆነ ማለት ነው። ስለዚህ ብመጣና በሰላም እንግዲህ ጨርሰናል ብለን ብንለያይ ደስ ይለኛል። ለማንኛውም ወገኔ ስለ ተወያየ በጣም በጥሩ ስነ ምግባር ስለተነጋገርን በጣም ደስ ብሎኛል። መጥቶ ተጨቃጭቆ ተሰዳድቦ መውጣት ምንም ትርጉም የለውም። ከኔም ከአንተም የምማሩ ሰዎች እንዲህ በጥሩ ጨዋነት ስንወያይ፣ ጊዜ ተሰጣጥተን ተደማምጠን ስንወያይ እኔ እናንተ እንኳን አንተ እኔም ባታምነኝ እኔ አንተም ባላምንህ ከእኛ የምማሩ ሰዎች ይኖራሉ እና ከእኛ ደግሞ ትምህርት እንደወሰዱ ተስፋ አደርጋለሁኝ። ይህ ተግባርህ ወደፊትም ቀጣይ ይሁንልህ እላለሁኝ። በጣም ከልብ አመሰግናችኋለሁ። እናንተም ተከታዮቻችን ሰላትን ልስገድና ወደ ስራ ልሂድ። እንግዲህ ለስራ ነው ከሀገር ወጣ ነው። ወላሂ እንደ ወታደር ነው። እኛ ሀገር ላይ እረፍት የሚባለው እንግዲህ ይኸው ዛሬ እረፍት ነበር፣ ጁማ ነው። እረፍት ቀን ስራ አልነበረኝም፣ ግን እንደ አጋጣሚ ሆኖ ደውሎ የሆነ ለጉዳይ እንፈልጋለን ካሉ ቶሎ ብዬ ቦታ ላይ መገኘት ስላለብኝ እሄዳለሁኝ። እንግዲህ አላህ ስብሐነ ወተዓላ ባላችሁበት ይጠብቃችኋለሁ፣ ይጠብቃችሁ ላላ ብዬ ወዳችኋለሁ። ለጊዜ በሌላ ፕሮግራም እስከምንመለስ መልካም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወገኖች የኔ ድምጽ ይሰማል? ድምጽ ይሰማል? እንዴት ናችሁ? ሰላም ናችሁ ወይ? ዳንኤል ነኝ። ይሰማል ድምጼ? እሺ። ማሜ ያለበት ቦታ መብራት ጠፋ በአጋጣሚ። ዛሬ በጣም ፈተና የበዛበት ቀን ነው፣ ስለዚህ ተመልሶ አይገባም። የዛሬው መርሃ ግብር በዚህ ይጠናቀቃል ማለት ነው። ማታ ቴሌግራም ቻናላችን ላይ ከመጣችሁ ከምሽቱ 4 ሰዓት ጀምሮ በዛሬው የመወያያ ርዕስ ላይ እንደዚሁም ደግሞ ውይይቱ እንዴት እንደነበረ በሰፊው እንነጋገርበታለን። ስለዚህ የዛሬውን መርሃ ግብር በዚሁ እንዘጋለን። እንግዲህ ጥሩ ነበረ በአጠቃላይ። ያው የኔትወርክ መቆራረጥ፣ አሁን ደግሞ መብራት መጥፋት፣ የሁሉ ነገር ባይኖርና ሁሉን ነገር አቀጣጥለን ብንሰማ ጥሩ ነበረ። ቪዲዮውን ደግሞ እነዚህ የዝምታ ክፍተቶቹን ኤዲት አድርገን አስተካክለን መልሰን በደንብ ሊደመጥ በሚችልበት መንገድ እዚሁ ቻናላችን ላይ እንለጥፍላችኋለን። በተረፈ ስለ ትዕግስታችሁ እግዚአብሔር አብዝቶ ይባርካችሁ። በጣም ነው የምንወዳችሁ። ማሜም ተሰናበትልኝ፣ በጣም አመሰግናለሁ በልልኝ ብሎኛል። ስለዚህ በዚሁ እንሰናበታችኋለን። እግዚአብሔር ሁላችሁንም ይባርክ። በጣም አመሰግናለሁ። ቻው።